እንዴት ናችሁ? ደህና ናችሁ? ዛሬ የኮንፍሊክት ማኔጅመንት የሚለውን ስድስተኛውን የኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት የህይወት ክህሎት ስልጠና ጀምራለሁ። የዛሬው ስልጠና ያሰብኩት እንደ ላይቭ ሆኖ ምናልባት ኦንላይን ያሉ ኢትዮጵያውያን እየሰሙን አንዳንድ ነጥቦችን እንድንነጋገር ዘሚን ታይም ደግሞ ሪከርድ ይደረጋል። አሁን ጆይን ማድረግ ያልቻሉ ደግሞ በሚያገኙት አጋጣሚ ጆይን አድርገው ቪዲዮውን አግኝቶ መስማት እንዲችሉ በዛ መንገድ ነው የተዘጋጀሁት። ፈቃዱ ረታ ነኝ ከኢትዮጵያ ወጣቶችና ትምህርት ድጋፍ አገልግሎት። ይቅርታችን እንትኔን የፕሮሞሽን ቲሸርቴን ሳላሳያችሁ በመጀመሪያ እና እንደምታውቁት ዩዝ ኤንድ ኤጁኬሽን ሰፖርት ሰርቪስ ኢትዮጵያ ኢትዮጵያ የተለያዩ ስልጠናዎችን በነፃ በምንችለው አቅም ሀገራችንን ወጣቱን ለማገዝ አብረን እኛም እየሰለጠንን አብረን ለመሰልጠን ይህን ስልጠና እየሰጠን እንገኛለን እና ምናልባት ለስልጠና የመንደርደሪያ እንዲሆነኝ ሌሎች ባለሙያዎች በተለያየ ጊዜ ስለ ኮንፍሊክት የተናገሩትን እንትን በማሰማት ይጀምራለሁ። አይነው ኢትዮጵያ ገና ሰዎች ከእንቅልፋቸው የተነሱ ነው። ለእኔ ደግሞ በጣም ቤስት ሰዓት ነው ይሄ ሰዓት እና ምክንያቱም ወደ እንቅልፌ ልሄድ ያለሁበት ታይም ነው እና በአጋጣሚ ጆይን ያደረጉ ከቴሌግራም ይሰሙናል። ሌሎች በዩቲዩብ እንደዚህ ጆይን ማድረግ የቻላችሁ ከዩቲዩብ ትከታተሉናላችሁ። ሌሎቹም በሚችሉት መንገድ ጆይን ያደረጉናል። እንግዲህ ግጭትን እንዴት እንፈታለን? ስለ ግጭት አፈታት ነው የምንነጋገረው ዛሬ እና ይሄ በጣም ትልቅ አጀንዳ ነው። እንደምታውቁት እንደ ሀገርም በጣም ብዙ ዋጋ ሲያስከፍለን የኖረ ጉዳይ ስለሆነ ግጭትን መፍታት በጣም ትልቅ ኢትዮጵያውያን ስኬታማ መሆን እንድንችምራችሁ አዳዲስ ነጥቦችን ጨምራችሁ ወጣቱን በተሻለ ሁኔታ ማገልገል እንድንችል ሰዎች ከኛ ልምድ ብዙ ማየት እንዲችሉ እናግዛለን ብዬ ገምታለሁ። አሁን አንድ ፕሮፌሰር ስለ ግጭት የተናገረችውን በእንግሊዘኛ ነው። መጀመሪያ እሱን አብረን እንሰማና ከዛ በኋላ ደግሞ የራሴን ሀሳብ እጨምራለሁ ማለት ነው እና መጀመሪያ እቺ ፕሮፌሰር ያቀረበችውን እንሰማለን። እንዳልኳችሁ ይሄ ላይቭ ሪከርድ እየተደረገ ያለ ነው። ምናልባት ቴሌግራም ላይ ገና እየገቡ ነው ያሉት። እዚህ አሜሪካ ሀገር ላላችሁት ደግሞ በደንብ ስለሚያመች አብዛኛውም በዙም ነው እየሰጠ ያለሁት። ዘሚን ታይም ሪከርድ እያረኩ ነው። ኢትዮጵያ ያሉት ደግሞ በቴሌግራም መግባት የሚችሉ እንዲገቡ ክፍት አድርጌዋለሁ። ዩቲዩብ ላይም ሪከርድ እያረኩ ነው እና ታንክስቱ ቴክኖሎጂ እንግዲህ ያመለጠውንም ወደኋላ ተመልሶ መስማት ስለሚቻል ቀላል ነው ላለው እንግዲህ ስለ ግጭት አፈታት ወይም ደግሞ ስለ ኮንፍሊክት ሪዞሉሽን ነው ዛሬ የምንነጋገረው ማለት ነው እና አይ ሆፕ እንግዲህ ግጭት ምንድን ነው፣ እንዴት ይፈጠራል፣ ስንት አይነት ግጭት አለ የሚሉት ነጥቦች እና ከራሳችን ደግሞ ፕራክቲካል አንዳንድ ምሳሌዎችን እየሰጠን እንዴት ስለ ኮንፍሊክት ማኔጅመንትን በተሻለ ሁኔታ ማኔጅ ማድረግ እንችላለን፣ እንዴት ራሳችንን በተሻለ እንትን ማገዝ እንችላለን የሚለውን ለእናንተ ሼር አደርጋለሁ እና እናንተም ደግሞ ሌሎቹ እንዲያገኙ ሌሎቹም ጆይን አድርገው እንዲጠቀሙ በማድረግ ታግዙኛላችሁ። እንግዲህ የግጭት አፈታት ሲባል የግድ በተለያዩ የፖለቲካ ድርጅቶች መሀል ላይሆን ይችላል፣ በተለያዩ የኢኮኖሚ ግሩፖች መሀል ላይሆን ይችላል፣ በተለያዩ ግለሰቦች መሀል ላይሆን ይችላል፣ በተለያየ ቡድን ላይሆን ይችላል። ግጭት ከግለሰብ ጋር እርስ በርስ ራሱ አንድ ሰው በራሱ ጋር ከራሱ ፍላጎት ጋር ከራሱ ቫሊዩስ ጋር ከራሱ ስታንዳርድ ጋር ሊጋጭ ይችላል፣ ከራሱ አመለካከት ጋር ሊጋጭ ይችላል። እንዴት እንደዚህ ያደረኩ እኔ እንዴት እንዲህ አይነት ሰው ሆንኩ ብሎ አንዳንድ ሰዎች ቆም ብለው ራሳቸውን ኩዌስችን ሲያደርጉ ሲጸጸቱ የምንሰማው ግጭት ከማን ጋር ይጀምራል? ከግለሰብ ጋር ይጀምራል ማለት ነው። እኔ ከራሴ ጋር ከፍቃዱ ጋር ራሴን ኩዌስችን የማደርግበት ጊዜ እንዴት እንደዚህ ነገር አደርጋለሁ፣ እኔ በጣም ልክ አይደለም ያረኩት ብለን ራሳችንን በምንጠይቅ ሰዓት ያሉት ነገሮች ናቸው እንግዲህ እና ከግለሰብ ጀምሮ ከዛ በሁለት ሰዎች መሃል፣ በቡድን መሃል፣ በቤተሰብ መሃል፣ በሀገር፣ በፖለቲካ ድርጅቶች፣ በሃይማኖቶች በምናምን እያለ ይቀጥላል። አሁን እንኳን እንደምታውቁት በጣም ብዙ አይነት ግጭቶች ናቸው የምናየው በማህበራዊ ሚዲያ በተለያየ አጋጣሚ የምታዩት እስከ ሃይማኖት ተቋማት ድረስ ደርሷል ማለት ነው። ግጭት ምንድን ነው ይሄ አጀንዳ? ሌሎቹ ሰዎችስ ምን ይላሉ ስለዚህ የሚለውን መጀመሪያ እስቲ አንድ በእንግሊዝኛ የተሰራ የግጭት አፈታት ሌክቸር አለ፣ እሱን እንሰማና እንመለሳለን ማለት ነው። So before we get started, let's think about what is conflict.
conflict is a very natural thing that happens whenever we live with other people. So if we're in a society with other people, we're in a house with other people, conflict is going to arise. And that's because your wishes, desires, feelings do not always perfectly match the other person's wishes, desires, and feelings. So conflict is a natural thing that you can expect to happen pretty much every day in your life. How do we normally handle conflict? There's 3 ways that people tend to handle conflict. The first way, which is by far the most common, is by avoiding. We avoid the person, we avoid the topic, we talk about them when they're not there, we indirectly try to talk about it. This is the most common, and it's because people feel very uncomfortable with conflict. It's not a pleasant situation for most people, and they'd rather do anything than to be in a conflict situation. The second thing that people do, which is very maladaptive, is to get aggressive. So when you're in a conflict situation, maybe the emotions are rising and you tend to get aggressive or verbally aggressive or even physically aggressive. And this doesn't work because the other person will immediately start to get defensive and they'll shut down and they're not going to hear anything you have to say. The third way to handle conflict is the one that most people aren't very good at, but it's the most effective way. And I'm going to show you a trick for doing that today. And it would be non-aggressive conflict resolution. And this is a method where you learn how to talk to other people about conflict in a way that's quick, efficient, very easy to learn, and very effective. And this is something that I use every day in my life. So what I'm going to do is I'm going to start with an example from my own life, day to day, and I want you to be thinking about an example from your life and maybe how this might apply to you. So the example from my life is doing the dishes. And at my house, nobody likes to do the dishes, which I think is very common. So what happens is my husband and I both work, and we have kids, and we come home and making dinner, normally we can get that done, and then it comes time to do the dishes, and nobody wants to do the dishes. So sometimes I notice that I end up doing the dishes more than half the time, or maybe I made the dinner and then I still do the dishes. And I start to get angry because I don't feel this is fair and I want some more equality in the situation. So we have a conflict. So what do? The acronym I'm going to teach you today is called STAVEN. I'm going to write that down. STAVEN. Just like that. So each of these letters stands for a different step in the process. So what is S? S is source. So in my example with doing the dishes, it's very clear. The source of the conflict is my husband. We're the only 2 people involved in this conflict. Sometimes it's not so clear who the source is, and you have to really sit down and think about it. If you're at work where there's a lot of people, or you're in a group setting, or a family where there's multiple family members, sometimes you really have to sit and identify who is the source of the conflict. So that's S. T, what is T? T is time and place. And I think of all of the parts of the acronym, in some ways, this is the most important. So in my example, when is the best time to have a discussion about the dishes? Is it when we get home from work and we're trying to get everything done and scrambling around? Probably not. Is it right before bed when we're exhausted and we just want to get to sleep? Probably not. Is it while we're out on a trip over the weekend doing something we enjoy? Probably not. So for us, the best time and place might be on a weekend when we're not busy, maybe in the morning after everyone's kind of gotten up and we've kind of done some things, but we're awake and alert and not feeling stressed out. So for us, that might be the right time and place. If you can think about an example for yourself, time and place is extremely important. If you don't pick the right time and place, it's not going to work. This is especially important at work, where sometimes you don't have an office and you have a lot of public space. Talking to people about a conflict in a public space can be very problematic. So time and place is the T. What is A?
A is amicable approach. And this is kind of a fancy way of saying you start with the positive. So, when you're talking with someone and you want them to listen to you, you start by saying something positive about the person. It's very simple. It can be anything as long as it's genuine and it's positive. Now, sometimes this is really hard. If you're really angry at someone, like say in my dishes example, say I've had a really bad time and I'm just really mad about this dishes issue, sometimes it's hard to think of something nice to say, but it's so important. And the reason is you want the person's attention. And you don't want their negative attention. You don't want them defensive. You want their positive attention so that they're going to be receptive to what you say. So in my example with the dishes, maybe it's Saturday morning and we have a good time in a place and I say something like, I really appreciate that you did all the yard work yesterday. That looks great. I'm really glad you did that. Simple. It could be something, I noticed the way, you talked to my mother on the phone was really nice. I appreciate that. Very simple. You don't have to go into very long descriptions, but you don't want it to be too vague either. So you don't want to say, oh, you're a great person, because that kind of comes across as a little bit phony. So think of something very specific that the person did or said, or something very specific about them that's positive. So you start the conversation with the A, amicable approach. Okay, what is B? B is behavior. Now this is the time when you're going to identify very, very specifically the behavior that was a problem. So, in my example of the dishes, I'm not going to say something like, you never help me around the house. I'm going to say, last week I did the dishes 6 nights. Simple, right? Or last week you only did the dishes 1 night. Or last week I cooked dinner 3 nights and each of those nights I did the dishes. You want to be very, very specific. What people tend to do in conflict is lump together all sorts of different conflicts into one big giant conflict and then try to resolve them all at once. And this doesn't tend to work very well. So maybe I'm mad because I had to do the dishes, and maybe I'm also mad because I had to make the bed, and maybe I'm also mad because I had to take the kids to school. But I don't lump those all together. In this particular example, I'm very specific. And putting numbers on things can really help. So instead of just saying, you never do the dishes, which isn't very helpful, I say, you did them 1 time last week, or I did them 5 times last week. Very, very specific. Okay, so you identified the behavior. So to summarize so far, my conflict is with me and my husband that I did the dishes too many times last week. I found a time and a place I thought would be good to talk about on Saturday morning. I started out by saying, I saw that you did the yard work yesterday. I really appreciate that. And then I say, last week I did the dishes 6 nights. Okay. E. This one's hard for some people. This one's called emotion. Now I'm going to say, because of this behavior, I felt whatever. I felt angry. I felt frustrated. I felt underappreciated. Whatever you're feeling is what you say. And it's important that you use the word I. And that you don't make it general, you don't make it about him or her. It's that you're saying, your behavior, this, made me feel this way. And sometimes it's not easy to know what you felt. Sometimes you actually have to think about this. Maybe it's coming across as anger, but maybe that's not really what the underlying feeling was. So before you get in the conversation, you want to think about, what did you actually feel? So again, kind of going through this. Source the problem, my husband, doing the dishes. Pick Saturday morning. I say, I noticed you did the yard work. Thank you. Behavior. Last week I did the dishes 5 nights out of the week. That made me feel frustrated. Now what's the last step? This is also hard for some people. N is need. What do I need to end this conflict?
So in my example with the dishes, I need you to do the dishes the nights that I cook dinner. I need to feel like we're equal partners. That's it. What do you really want? Again, a lot of people go into conflict situations and they don't even really know what they want to change or what their needs are. So you want to think about this before the conversation and be very, very specific. I could also say, I need you to do the dishes 50% of the time. Or I need us to come up with a schedule to do the dishes. Or I need to find a better way to do this. So you need to think very carefully about what you need. So just kind of run through this one more time. My example with the dishes with my husband. I take Saturday to talk about it. I say, I noticed you did the yard work. Thank you very much. Last week I did the dishes 5 times. That made me feel frustrated. I need us to come up with a better system to do the dishes. So how long did that take? Maybe a minute, if that. It doesn't take long, but the planning to do it did take some time. But the actual sentence and saying this all normally takes a minute. So this is the technique. Now, you might say to me, well, what if I go through this and then he says, well, I don't want to do the dishes. Okay. Maybe he doesn't want to do the dishes, but now you've started a dialogue. You've started a negotiation. He's listening to you. He's heard what you had to say. So now the process of negotiation can begin. And maybe the conversation goes something like, well, I hate doing the dishes too because I'm really tired at night and that's the last thing I want to do. And maybe I say, okay, well, how can we resolve this problem because it's really frustrating me? And then maybe he says, okay, well, how about this? Why don't we just leave the dishes in the sinks soaking overnight and then every morning I will do them, or I will do them, during the weekdays. And I say, okay, let's try that. So we've gone through our conflict and it took us maybe 5 minutes, maybe 10 minutes maximum to fix this problem. Now, I know what you're going to ask me, and the next question is, okay, so what if you do that and he doesn't do the dishes? And it doesn't work, and you're feeling just as frustrated. What do? You go back and you do this again. So you go back, what is the conflict? Well, now the conflict is not that you had to do the dishes 5 nights. Now the conflict is we had a discussion about this, and you didn't do what you said you were going to do. So now it's a new conflict, and you go through it again. And normally, if you can kind of go through this a few times, you'll eventually find a system that's going to work for you. In the workplace, if things aren't working, you've already gone through this 2 or 3 times, you often have the option to go to a supervisor or a manager to help you with your problem. At home, it's not so easy. You don't always have someone else to go to. But in the workplace, if you have a conflict and you handle it this way, maybe you try this 2 or 3 times, it's still not working, and then you go to the manager and you tell them the problem. Think how happy they're going to be that you've already tried to do this 3 times instead of just coming to them with every single conflict. So this is the acronym STAVEN. Try it. Think of some examples from your life where this could work and see if it works for you. It's something that I use and I talk to people about all the time. So I wish you the best of luck with it. And if you have any more questions, my information is below. Please just give me a call. በጣም እናመሰግናለን። እንግዲህ ዛሬ እንዳልኳችሁ ስድስተኛውን የስልጠና ቪዲዮ ሪከርድ እያደረኩ ነው ያለሁት። እዚህ አሜሪካ ሀገር ያላችሁ በዙም እየተከታተላችሁ ያላችሁ ኢትዮጵያውያን ገና ጠዋት ስለሆነ ብዙዎቻቸው ቁርሳቸውን እየበሉ ነው ያሉት። በኋላ ቁርስ ከበሉ በኋላ ዩቲዩብ ላይ ይሰሙታል። የዛሬው አጀንዳ ግጭት አፈታት ወይም ኮንፍሊክት ሪዞሉሽን ጋር በተያያዘ ነው የምንነጋገረው። ለመግቢያ እንዲሆነን እቺ አንድ አሜሪካዊት ፕሮፌሰር የራሷን የቤተሰቧን ምሳሌ አድርጋ ግጭትን እንዴት እንደምትፈታ የነገረችውን በአጭሩ እሱን ምናልባት እንግሊዘኛው በደንብ ካልተረዳችሁት ወይም ደግሞ ድምጹም ግልጽ ካልሆነ አንዳንዴም በደንብም ላይሰማም ስለሚችል በአጭሩ እናገራለሁ። እቺ ፕሮፌሰር እንግዲህ መምህር ናት፣ ዩኒቨርሲቲ ውስጥ ልጆች አላት እና ባለቤቷም ስራ አለው። የነገረችን ኮንፍሊክት ምን አይነት ነው? ከእንትን ጋር በተያያዘ እንደው ይባለው ይሄ ስራ ምግብ ከሰሩ በኋላ ምግብ የተበላበትን ዕቃ ማን ያጥባል የሚል ላይ ነው ማለት ነው ጭቅጭቅ ያለው።
እንዲህ አይነት አሁን ይሄ አንድ ምሳሌ ነው። ግጭት በስንት ደረጃ ይከፈላል ብያቸዋለሁ። ግጭት አንድ ሰው ከራሱ ጋር የሚያደርገው ግጭት፣ ሁለተኛ በሁለት ሰዎች መሃል የሚኖር ግጭት፣ ሶስተኛ በቤተሰብ መሃል ኦር እንደዚህ በቡድን መሃል የሚደረግ ስራ ቦታ ላይ ያለ ግጭት፣ እንደገና ደግሞ በሃይማኖቶች መሃል አሁን እንደምታውቁት ኢትዮጵያ ውስጥ ቅርብ ጊዜ ደግሞ አዲስ የተፈጠረልን ግጭት አለ። የጦርነቱ ትንሽ ተረጋጋ፣ ምናልባት ሌላውም አሁንም ያለውም ግጭት የፖለቲካ ግጭቱ ይረጋጋል ብለን ስንጠብቅ እንደገና ደግሞ አንድ ሌየር ግጭት ተፈጥሮልናል፣ የሃይማኖት ማለት ነው። ያን ያህል እንደዚህ ሰዎች የሞቱበት አይነት ግጭት ባይሆንም ሃይማኖት ደግሞ ከሰዎች ሞራል ጋር፣ ከሰዎች ተነሳሽነት ጋር፣ ከሰዎች ክብር ጋር፣ ከሰዎች ስብዕና ብዙ ነገሮች ጋር ስለሚያያዝ ደግሞ ሃይማኖቶች ራሱ ደግሞ አንዱ ከአንዱ ጋር የመጋጨትም ሁሉ አዝማሚያ እያየን ስለሆነ እንዴት ነው እነኚህ ግጭቶች የምንፈታቸው? ምን ማድረግ ይጠበቅብናል የሚለውን በእኛ ስልጠና እኛም ስንሰለጥን የነበሩትን ነጥቦች አካትቼ ነግራቸዋለሁ። እንግዲህ ሴትዮዋም ስትለን የነበረው ምንድን ነው? ግጭትን ለመፍታት አሁን እሷ ምግብ ከተበላበት በኋላ የተበላበትን ዕቃ ማጠብ ነው ቤት ውስጥ ችግር የሆነው ማለት ነው። በዚህ ምክንያት ይጣላሉ። እኔ ነኝ የማጥበው አለች። በየጊዜው እሷ ናት የምታጥበው። ሁሉም የቤተሰቡ አባላት ምግብ ከተመገቡ በኋላ ዕቃውን አያጥቡም። እናት ምግብ እየሰራች እንደገና ዕቃውን ታጥባለች ማለት ነው። ከዛ ይሄ ባህሏ ይሄንን ያለማድረጉ ጉዳይ ያናድዳታል ማለት ነው። ኦልሬዲ ግጭት ተፈጥሯል። ግን ይህንን ግጭት እንዴት ነው የፈታሁት ብላ ነው የተናገረችው። 6 ስቴፖች ነግራናለች። ስታብን የሚል STABEN ብላ ለምሳሌ ኤስ የሚለው ላይ ሶርስ ኦፍ ዘ ኮንፍሊክቱን በደንብ መረዳት፣ ይሄ ግጭት ከየት ነው የመጣው፣ ማን ነው ይሄ ግጭት እንዲነሳ እያደረገ ያለው የሚለው መረዳት የመጀመሪያው ሶርስ ወይም ደግሞ የግጭቱ ምንጭ ምንድን ነው ብዬ ያጠናለሁ ነው ያለችው። ሁለተኛው ላይ ጊዜ፣ ይሄንን ግጭት ወደ መፍታት ለመሄድ አመቺ ጊዜና አመቺ ቦታ መቼ ነው ብሎ ማየት ያስፈልጋል ማለት ነው። እንግዲህ ብዙዎቻችን ግጭትን ለመፍታት የምንሞክረው አውቶማቲክ ነው። ስንናደድ ምናምን ተናደድ ምናምን ተናግረን ከዛ እዛው መፍትሄ ማምጣት እንፈልጋለን ማለት ነው። ይልቅ እሷ ያለችው ምንድነው? ነገሮች በጣም ጭቅጭቅ ያለበት ጊዜ አይደለም ጭቅጭቅን መፍታት የሚቻለው፣ ችግሩን መፍታት የሚቻለው ነው። ሁሉም ሰው ተረጋግቶ መሰማማት በሚቻልበት ቦታ፣ ሁሉም በተሻለ ስሜት ባለበት ጊዜ ምን ታደርጋለች? አጀንዳውን ታነሳለች። ቤስት ጊዜ፣ ቤስት ታይም ኤንድ ፕሌስ ማለት ነው። እሱ በደንብ መምረጥ ያስፈልጋል። ለምሳሌ ዊኬንድ ላይ የስራ ቀን ከመወያየት ይልቅ ሁሉም ሰው እረፍት አድርጎ ቤት ባለ ጊዜ ለመወያየት ብዙ ለመነጋገር ጊዜ በሚኖረው ሁኔታ ላይ ማድረግ ነው። ዝም ብሎ በችኮላ ማድረግ እንደማያስፈልግ ነው። ሌላው በፖዚቲቭ መጀመር ነው። አፕሮች ያለችው አፕሮች ነው። በፖዚቲቭ መጀመር ስንጀምር ለምሳሌ አንተ ጎበዝ ነህ፣ ባለፈው እንዲያደረግሽው ደስ ብሎኛል፣ አመሰግናለሁ በሚል እንጀምራለን ማለት ነው። አንድ ሰው አጥፍቷል በሚል እንዳለ ጥፋቱን ብቻ በመንገር ከመጀመር ይልቅ የዛን ሰው ጥሩ ነገር በማሳየት ይሄን ነገር አርገሃል፣ ይሄ ያደረግከው ነገር አስደስቶኛል ካለች በኋላ ከዛ በኋላ ከቢሄቪየር ላይ ለግጭቱ መነሻ የሆነውን ባህሪ ጋር ስትመጣ እንዲህ ያደረግከው በግልጽ ስፔሲፊክ ነው ያለችው። በጣም ስፔሲፊክ አድርጋ ባለፈው ሳምንት እንትን አለማጠብህ 3 ቀን ሙሉ እኔ ብቻዬን ዕቃ ማጠቤ ምግብ ከበላንበት በኋላ ዕቃ ማጠቤ አናዶኛል አለችው፣ ነገረችው ማለት ነው። ከዛ ኢሞሽኑ የዕቃው አለመታጠብ እሷ ላይ የፈጠረውን የስሜት ጉዳት ትነግረዋለች ማለት ነው። እንዲህ ሆኛለሁ፣ ተናድጄያለሁ፣ አዝኛለሁ፣ ብዙ ደስ አላለኝም፣ ተቀይሜሃለሁ ትለዋለች ማለት ነው። ዘን ሶሉሽኑ ምንድን ነው የምትፈልገው? በግልጽ የምትፈልገውን እንትኑን ማጠቡን እየተካፈልን እንስራ። ግማሹን አንተ እጠብ፣ ግማሹን እኔ ያጥባለሁ። ለምሳሌ ዛሬ እኔ ባጥብ ነገ አንተ እጠብ፣ እንደዚህ ተራ በተራ እንጠብ፣ ዝም ብላ ከማለፍ ማለት ነው። አይታችኋል። ይሄ አሁን ምንድነው ከባሏ ጋር እሷ ከባሏ ጋር ያለፈችበትን የገጠማትን እንትን ግጭት እንዴት አድርጋ እንደፈታች ነው የነገረችን። እቺ አንድ ምሳሌ ቀላል ልትመስል ትችላለች። በዓለማችን በጣም ብዙ ቤተሰቦች ከተጋቡ በኋላ ይፋታሉ። ሰምታችኋል። ግጭት ከመብዛቱ የተነሳ በዓለማችን ደረጃ በታሪክ እስከ ዛሬ ኖሮ ማያውቅ የባልና የሚስት ፍቺ ነው ያለው። ለምሳሌ ለምንድን ነው የሚፋቱት የሚለውን ስናይ አንደኛ ነገር ባልም ስራ ሲሰራ ሚስትም ስራ በምትሰራ ሰዓት መሀል ላይ ህፃናት ይኖራሉ። የኢኮኖሚ ጫና አለ፣ የባህሪ ልዩነት አለ ምናምን። ይሄ ሁሉ ነገሮች ተደማምረው
ወደ ግጭት ይሄዳሉ ማለት ነው። ስለዚህ ግጭቱን ለመፍታት ይሄን ስትራቴጂ ተናግራለች እና ይሄንን እንደ መግቢያ ነው የሚይዘው ለኛ ስልጠና። እቺ ሴት የነገረችን ሆን ብዬ ነው የሷን ውይይት ያመጣሁት። ለምን ግጭት ሲባል ለምሳሌ በሚዋደዱ ሰዎች ማለት አስቡት፣ በሃይማኖት ተቋማት በምንአምነው እምነት ጋር ሄደን በእግዚአብሔር ፊት ቃል ገብተን ተጋብተን ስጋችንን ቀላቅለን ልጅ ፈጥረን ምን ብለን በደንብ ከምንወደው ሰው ጋር ራሱ መጣላት ደረጃ፣ በጣም ከባድ ክስ ደረጃ፣ ፍርድ ቤት ምናምን መሄድ፣ ከዛ በኋላ ስንት የምትሰሙት ነገር አለ። ይሄ ወጣቶችን ሊያስፈራቸው ይችላል ዝም ብለን ችግሩን ስናስበው። ነገር ግን ይሄ ችግሩን ብቻ አይታችሁ እንዳትፈሩ፣ ብዙ ሊደረግ የሚችል ምን አለ መፍትሄ አለ ማለት ነው። ይሄንን መፍትሄ በዘዴ በደንብ በመረጋጋት እንድታስቡ። እንግዲህ ቤተሰብ የሀገር መሰረት ነው። ወቁ ቤተሰብ አካባቢ የምናደርገው የግጭት አፈታት ለትውልድ ነው የሚዘልቀው። ሀገራችንን ቤት አካባቢ ይዘን የምንወጣው ባህሪ አንዳንዴ ስራ ቦታ ይሄዳል። መከባበርን ከቤተሰቡ የለመደ ሰው ስራ ቦታ ሲሄድም መከባበርን ያሳያል ማለት ነው። ቤት ውስጥ መጣላትን፣ መቀያየምን፣ ጥፋትን መመለስን ያየ ተማሪ ያየ ህፃን ትምህርት ቤት ሲሄድ ያንን ባህሪ ነው የሚያንጸባርቀው። እና ዘ ቢገስት ሶሻል ኢንስቲትዩሽን የሚባለው እንግዲህ በዓለማችን ላይ ትልቁ ማህበራዊ ተቋም ዘ ሲንግል ሞስት ኢምፖርታንት ኢንስቲትዩሽን ተብሎ ከሚነገሩት ውስጥ አንዱ ቤተሰብ ነው። ቤተሰብ ላይ ያለች ክፍተት የሀገር ነው ልትሆን የምትችለው ማለት ነው። ትምህርት ቤት ደግሞ አለ። ከዛ ቀጥሎ ሶሻል ኢንስቲትዩሽንስ የምንላቸው ማህበራዊ ተቋማት፣ ቤተሰብ አለ። ከዛ ደግሞ ትምህርት ቤት አለ። ሁለተኛ ባህሪያችን የሚቀረጽበት ቦታ። አንዳንድ ልጅ ደግሞ ቆንጆ ባህሪ ከቤተሰቡ ይዞ መጥቶ ትምህርት ቤት አካባቢ ባህሪው ሊበላሽበት ይችላል። ከታች ጀምረን ትውልድን ይህንን ሂደት ማናስተምር ከሆነ ብዙ ነገሮች እንደ ሀገር እንደምናጣ ልናስተውል ያስፈልጋል። እና እንግዲህ ወደ ኮንፍሊክቱ ስንሄድ እንደዚሁም በሳይንሳዊ ስቴፖቹ አሁን እሷ የራሷን ስቴፕ ነው የነገረችን እቺ ፕሮፌሰር። ግን ከሳይንሳዊ ሂደቶቹ ጋር ደግሞ በደንብ የሚሄድበት መንገድ አለ። ለምሳሌ ኮንፍሊክት ማኔጅመንት ላይ የመጀመሪያ ኮንፍሊክቱ አናሊሲስ የሚባል አለ። መጀመሪያ ኮንፍሊክቱን ማጥናት ነው። ቁጭ ብሎ ጉዳዩ የሚመለከተው አካል ሁሉ ባለበት ምንድን ነው ያለው ችግር እስቲ አይነት ብሎ ቁጭ ብሎ ሁሉም እንዲናገር። ምክንያቱም እሷ አሁን ስለ እቃ ማጠቡ ተናገረች እንጂ ባሏ ደግሞ ቢጠየቅ ሌላ ነገር ሊናገር ይችላል ስለሷ። አንዱ ከሳሽ ሌላው ተከሳሽ አይነት እንዳይሆን ሁል ጊዜ ግጭት ለመፍታት ስንፈልግ የሚመለከታቸው አካላት በሙሉ ተሳትፈው ቁጭ ብሎ ማንሸራሸር ያስፈልጋል። ምን ሁኔታ ላይ ነው ያለነው? ምንድነው ቆንጆ እያደረግን ያለነው? ምንድነው እያስተሳሳተ ያለው? ምን እናስተካከል ብሎ አጀንዳውን ክፍት አድርጎ ኦን ቴብል ማምጣት ማለት ነው። በዛ ማለት ሁሉም የመተንፈስ እድል ያገኛል። ገብቷቸዋል? የጠያቂና ተጠያቂ አይነት፣ ከሳሽና ተከሳሽ አይነት አካሄድ ብዙ ጊዜ ግጭትን ለመፍታት የሚያመች ነገር አይደለም። ግን ሁሉም የግጭቱ ፈጣሪም የሆነ ሰው በግጭቱ የተጎዳውም ሰው ሁሉም የተሳተፉበት አሳታፊ የሆነ ግልጽ የሆነ ውይይት ማድረግ አለባቸው ማለት ነው። እና እንግዲህ ዲፋይን the source of the conflict ሁሉ ጊዜ ግጭት በሚፈጠር ሰዓት ምንድነው የግጭቱ? አሁን ይሄ በብዛት ቲዮሪውን ነው እንጂ የምነግራችሁ በኋላ ቲዮሪውን ከጨረስኩ በኋላ ፕራክቲካል የማውቃቸው ምሳሌዎች እኔም የተጠቀምኩባቸውን ቴክኒኮች እነግራችኋለሁ። አሁን ግጭት ሲባል ከግለሰብ አካባቢ ለሚመጣው ግጭት ምን ብለናል? ይሄንን ለመቅረፍ ሰልፍ አሰስመንት ምናምን የምንሰራቸው ነገሮች ናቸው ኢንዳይሬክትሊ ግጭታችንን የሚያስቀሩልን። እንዳልኳችሁ ሰው ከግለሰብ ጋር ብቻ አይደለም ከሌላ ሰው ጋር ብቻ አይደለም የሚጋጨው፣ ከራሱ ጋር ይጋጫል። ለምሳሌ በጣም ይሰክሩና በጣም ሰክረው ብዙ ገንዘብ ጨርሰው ምናምን ጠዋት ተነስተው እኔ እንዴት እንደዚህ አይነት ነገር አደርጋለሁ፣ እኔ እንዴት እንዲህ አደረኩኝ፣ እኔ ጥሩ ሰው አይደለሁም ብለው ራሳቸውን የሚቆጡ ሰዎች አሉ። ራሳቸውን ከመቆጣታቸው የተነሳ ኢቭን አንዳንዶች ራሳቸውን መቆጣጠር በተለይ ከሱስ ጋር በተያያዘ አሁን ያለውን ነገር ብታዩ ሱስ ያለበት ሰው በተደጋጋሚ ሱስ ውስጥ ሲሄድ ጥፋት እንደሆነ ያውቀዋል። ከራሱ ጋር ይጋጫል ማለት ነው። ሱስ የለመደውን ሰውነቱን መቆጣጠር አቅቶት፣ ለምሳሌ የሰከረ ሰው ሰክሮ ሲነሳ ጠዋት ነው ከራሱ ጋር የሚጣላው። በሰከረ ሰዓት ሰላም ነው ላይሰማው ይችላል።
ግን ወደ ራሱ ሲመለስ ደግሞ ከራሱ ጋር ግጭት ይፈጥራል ማለት ነው። ምን ብለናል? ራስን ለማሻሻል ፐርሰናል ዴቨሎፕመንት ላይ ስትሬንግዝ ኤንድ ዊክነስ ያልናት ፓርት እዛች ጋር ነው ይህንን ነገር አድሬስ ለማድረግ የሚያመችው ከግለሰብ ጋር ለሚነሱ ነገሮች ኢቭን ወደ ማህበረሰብ፣ ወደ ቡድን፣ ወደ ጓደኝነት፣ ወደ ቡድን ስራም ስናመጣው ይሄንኑ ቴክኒክ መጠቀም እንችላለን። የሰዎችን ስትሬንግዝ ኤንድ ዊክነስ ማወቅ፣ እንደገና የቲም ዳይናሚክስን ማወቅ ማለት ነው። እና እንግዲህ ዲፋይን ሶርስ ኦፍ ኮንፍሊክት ምንድነው ለኮንፍሊክቱ መሰረት የሆነው ነገር የሚለውን ሁሉም ጉዳዩ የሚመለከታቸው አካላት እንዲናገሩ፣ ሁሉም የችግሩ መፍትሄ አካል እንዲሆኑ በተጠያቂነት ብቻ ሳይሆን ችግሩን ከማጥናት አኳያም ጭምር እንዲሳተፉ ማድረግ ያስፈልጋል ማለት ነው። ሁለተኛ ነገር ቢዮንድ ዘ ኮንፍሊክት፣ ለምሳሌ ያለው ኮንፍሊክት ምን ሊሆን ይችላል? አሁን ቅድም ያለችው እቺ ፕሮፌሰር ምንድነው እቃ ማጠብ ነበር ያጣላቸው። ትንሽ ነገር ትመስላለች። እቃ ማጠብ ምን ችግር አለው? ችግር ከሌለው አሁን ለምሳሌ ባህል እንደዚህ ካላሰበ ምንድነው ሊል የሚችለው? አንዱ እሷ እቃ ማጠብ አይደል ያናደዳት፣ ለሱ ቀለል አድርጎ የሚያየው ከሆነ በቃ ችግር የለውም ካሁን በኋላ እቃውን እኔ ያጥባለሁ ነው ማለት ያለበት ማለት ነው፣ ካላሰበበት። ምክንያቱም ለሷ this thing is a very serious business። ለአንዳንድ ሰው ምንድነው አንዱን ሰው የሚያደክም ነገር ለሌላ ሰው ምንም ሆኖ ላይታየው ይችላል። ምን ይሄ ያጣላል እንዴ ብሎ ሊያስብ ይችላል። ሌሎቹን ደግሞ የሚያጣላ ነገር ማለት ነው በባህሪም ስለምንለያይ። ስለዚህ ከግጭቱ ባለፈ ከግጭቱ ምንም ሳይደረግ ከሄደ ሊያመጣ የሚችለውን ጉዳት በጋራ ማሰብ ያስፈልጋል ማለት ነው። እቺ የእቃ ለመታጠብ ባልና ሚስትን ወደ ሌላ ጥል ስለምትወስዳቸው ለዚህ ነው አሁን እሷ እቃ ማጠብ እንኳን ቀላል ነው ብለው የሚያስቡት ነገር ሊያጣላ ይችላል ብላ እንደ ምሳሌ ነገረችን። ይሄንን ከያዝን እኛስ ደግሞ ምን አይነት ችግሮች አሉብን፣ እነዚህን ችግሮች ባንድ ፈታ ምን ሊመጣ ይችላል ብሎ በደንብ ስለ ለግጭት መነሻ ለሚሆኑት ነገሮች መነጋገር ያስፈልጋል ማለት ነው፣ ግልጽ አድርጎ። ከዛ እንግዲህ ግጭቱ ምን እንደሆነ ምንጩን አውቀናል። ግጭቱ ባይፈታ ሊመጣ የሚችለውን አደጋ ምን ጉዳት ሊመጣ እንደሚችል፣ ለምሳሌ ቢዝነሳችን ይወድቃል፣ የጀመርነው ፕሮጀክት ይቋረጣል፣ ውጤታማ አንሆንም፣ ትዳር ከሆነ ትዳራችን ይፈርሳል። እንዲህ አይነት በአገርም ደረጃ እንደምታውቁት አሁን ኮንፍሊክትም ቢሆን የፖለቲካም ቢሆን ለጋራ ሊኖረን የምንፈልገውን ሀገር ነው የምናጣው። በቃ ከብዙ የዓለማችን ክፍሎች ያሉ ምሳሌዎች ስላሉ ይሄ ግጭት አያስፈልገንም ብሎ ግጭቱ እንደማይጠቅም ሁሉም ሰው መስማማት አለበት ማለት ነው የመፍትሄው አካል እንዲሆኑ። እና ከዛ መፍትሄው ምንድነው የሚለውንም አሁን በጋራ ማንሸራሸር። አሁን ብዙ ጊዜ ምንድነው አንዳንዴ የምናየው ምንድነው የተጎዳው ሰው ራሱ መሆን ያለበትን ነገር ያስቀምጣል ማለት ነው። በቃ ለምሳሌ አንተ እንትን አላጠብክም እስካሁን ድረስ እቃ አታውቅምና ከዛሬ በኋላ እቃ አንተ ነህ የምታጥበው አይነት እዛው ከሳሽ እዛው ደግሞ ፍርድ ሰጪ እንዳይሆኑ በተለይ ተጎጂ አካላት አንዳንዴ በኋላ እንመጣበታለን። ደግሞ ስቴፕ ባይ ስቴፕ እንደኚህ ራሱ ስትራቴጂዎች አሉ፣ የሚተገበሩበት ስትራቴጂዎች ስላሉ መፍትሄው ላይ በተለይ ሶሉሽኑ ላይ ደግሞ ስለ ስትራቴጂው እንነጋገራለን ማለት ነው። ቀስ በቀስ አንዱ ምንድነው ሰጥቶ መቀበል የሚባል ስቴፕ አለ። ሰጥቶ መቀበል ማለት ለምሳሌ ችግሩ ምንድነው እቃ ማጠብ ላይ ነው አይደል የተጣሉት ባልና ሚስት ባል እቃ ማጠብ ላይ አግዘኝም እንዳለ ስራዎችን እኔ ላይ ትቷል፣ ስለዚህ ያስቀይመውኛል ብላ ይሄንን የግጭት እንትን አድርጋ ቀረበች ማለት ነው። ዘን ምንድነው መሆን ያለበት? አሁን እሷ እቃውን ስለማያጥብ ካሁን በኋላ እቃውን በሙሉ እሱ ይጠብላ መወሰን የለባትም ማለት ነው። ምንድነው ማድረግ ያለባት? ባህሏን ጥያቄውን ለውይይት አቅርባለች፣ ውይይቱ ተጀምሯል። አሁን ማድረግ የሚጠበቅባት ምንድነው ምን ይሻላል ብላ መፍትሄ መጠየቅ። ምን ብናደርግ ይሻላል? ከዛ ዊን ኤንድ ዊን ለምሳሌ ብዙ ጊዜ ሪኮመንድ የሚደረገው ነገር ምንድነው መካፈል ነው። ችግሩንም መካፈል መፍትሄውንም መካፈል። ምን ማለት ይሄ ነገር ተፈጥሯል፣ ይሄ ነገር መፈጠሩ እኔም ምክንያት ነኝ። ምናልባት ዝም ብዬ ብሰራ ኖሮ ችግሩ አይፈጠርም ነበረ፣ ግን ከአቅሜ በላይ ሆኖብኛል። ይሄንን ሁሉ ሰርቼ አልወጣውም። ስለዚህ ግማሹን እኔ ያጥባለሁ፣ ግማሹን አንተ ያጠብ። አይታችኋል? ሙሉ በሙሉ አንተ ያጠብ ብላ እንትን ከማድረግ ይልቅ የጋራ እንዲሆን እሷ የምትሰራው ነገር አለ፣ እሱ የሚሰራው ነገር አለ። ዊን ዊን ምንለው ዜሮ ሰም የሚባል ነገር አለ። አሁን እዚህ ሲቹዌሽን ላይ እሷ ታጥባለች፣ እሷ አያጥብም። ፖዚቲቭ እና ኔጌቲቭ ነው። በጣም መጥፎ ነገር ነው የሚፈጠረው። ብታቻ ግን ፖዚቲቭ እንዲሆን ሁለቱም ሳይዶች እንዲያገኙ
ሁለቱም ሳይዶች ደስ እንዲላቸው ለማድረግ ነው የሚሞክረው ማለት ነው። ብዙ ጊዜ እንትን ለማድረግ ግጭት ለመፍታት በምንሄደው ሂደት እና ከዛ በኋላ ሶሉሽኑን ካስቀመጥን በኋላ የእያንዳንዱን ሰው ኃላፊነት ይሄ ነገር እንዳይደገም እንዴት አድርገን እንደ ኦዲት እንደምናደርግ ምን አይነት ቁጥጥር እንደምናስቀምጥ ባይሰራ አጥባለሁ ያለው ሰው ሳያጥብ ቢቀር ምንድነው የምናደርገው የሚለውንም አሁኑኑ በሰዓቱ መነጋገር ያስፈልጋል። የማጠቡን ለግስ እንግዲህ እንደ ምሳሌ እያረኩ ነው የምናገረው ማለት ነው። እና ከመጨረሻ ስምምነት ላይ መድረስ ነው። በሚታዩ መንገዶች ስምምነት ላይ መድረስ ነው። ግን ሰዎች እንግዲህ የተለያየ ስትራቴጂ ይጠቀማሉ። ብዙ አይነት ስትራቴጂዎች ይጠቀማሉ። ለምሳሌ ከግለሰብ ጋር በሚፈጠሩ ግጭቶች ብንጀምር ሱስ ያለበት ሰው ብዙ ሱስ ያለበት ሰው ብታናግሩ አንዳንዶቹ ምንድን ነው የሚሉት? የለኝም ነው የሚሉት። እኔ ሱስ የለብኝም ይላሉ። ሱስ እንዳለባቸው እንደሚሰክሩ እንደሚያቅሙ ምን እንደሚያደርጉ ታውቀው እኔ እኮ ሱስ ኖሮብኝ አይደለም በቅመው እኔ እኮ የምሰክረው የስካር የአልኮል ሱስ ስላለብኝ አይደለም እምቅመው እኮ ጊዜ ለማሳለፍ ነው እንጂ ባልቅም እኮ ችግር የለውም አይነት ምናምን የሚሉት ነገር አለ። አቮይድ ማድረግ ማለት ነው፣ እንደሌለ ለማስመሰል የሚደረግበት። ለምሳሌ አንድ ሰው እየጎዳ ጸጥ ብለህ ጉዳቱን እየተሸከምክ መሄድ ማለት ነው which is really bad avoiding ይባላል። አንዱ ስትራቴጂ ግጭትን ለመፍታት የአቮይዳንስ ስትራቴጂ መጠቃቀም ነው። ስትራቴጂ ነው እንግዲህ ላይክ እንዴት አድርገህ ግጭት ልትፈታ ትችላለህ? ግጭት የለም አይነት ጉዳት አልደረሰም ምንም እየሆነ አይደለም ኦር አይመለከተኝም አይነት ተብሎ ዝም ብሎ መሄድ። ለምሳሌ አንድ ሰው ቢሰድብህ እንዳልሰማህ ሆነህ መሄድ ማለት ነው አቮይዳንስ ነው የሚባለው። ቤስት የግጭት መፍጫ መንገድ አይደለም፣ ኢግኖር ማድረግ ነው። ሲምፕሊ ያለውን ችግር ዝም ብለህ ኢግኖር አድርገህ ብታልፍ አንዱ ስትራቴጂ የግጭት መፍቻ መንገድ ነው ማለት ነው። ሲምፕሊ ኢግኖር አድርጎ መሄድ ግን ችግሩን አይፈታውም። ለምን? ይደጋገማል። ኢግኖር ያደረገው ሰው መሰላቸቱ አይቀርም። ስለዚህ አቮይዳንስ አንድ ቴክኒክ መሆን ይችላል። ብዙ ጊዜ ግን ሪኮመንድ አይደረግም። ለጊዜ መፍትሄ ሊሆን ይችላል። ብዙ ጊዜ አሁን ኢትዮጵያ ውስጥ እንደምታውቁት በጣም ኮመን እንትን አለ እንግዲህ ሳናስተውል በሉት ልምድ ሆኖ እንግዲህ ብዙ መጥፎ ልምዶችም አሉ አይደል? አሁን ለምሳሌ ለከፋ የምንለው ነገር አለ። ብዙ ጊዜ ለከፋ የምንለውን በኢትዮጵያ እንትኖች ወንዶችና ሴቶች በተለይ ወጣቶች መሀል የምናየው ነገር ብዙ ጊዜ አይታችሁ ከሆነ እኔም ከራሴም የወጣትነት ጊዜ ማስታውሰው ሴቶች ለከፋ በሚደረግ ሰዓት እንዳልሰሙ ዝም ብሎ ይሄዳሉ። ዜር አቮይዲ ዝም ብሎ መልስ ከመስጠት ይልቅ እባክህ ዝም በይውና ሂጂ አይነት ነገር የምንለው ነገር አለ። ትራይ ቱ ኢግኖር ኢት አቮይድ አድርጊው ማለት ነው። ፕራክቲካሊ ስፒኪንግ እንዲህ አይነት ነገር ግን ችግሩን አይፈታውም። አንደኛ ምን ብሎ ሊያይም ይችላል ወንዱ አይ ደስ ብሏት ነው ሊል ይችላል። ሁለተኛ ነገር አልሰማችኝም ብሎ የበለጠ እንደገና እንትን ሊያደርግ ይችላል። ይታችኋል። ሌላ ስትራቴጂዎች ግን መጠቀም ትችላለች። አቮይድ ማድረግ አንዱ ስትራቴጂ ነው። እንዳልነበረ ኢግኖር አድርጎ መሄድ አንደኛው ስትራቴጂ ነው ግጭትን ለመፍታት ብዙ አዋጭ አይደለም። ሌላው ደግሞ ፋይት ማድረግ ነው። ቅድም እሷ ሜንሽን አድርጋዋለች። አግሬሽን ውስጥ መግባት ይሄም ብዙ እንትን አይደለም፣ የሚደገፍ ነገር አይደለም። ግን ምንድነው አንዳንዴ ምናልባት ሰምታችሁ ከሆነ በሚሰማው ቋንቋ አናግረው ቢባል ነገር አለ። እንዲህ አይነት ግጭት አፈታት የሚጠቅመው ምንድነው? ብዙ ጊዜ አሮጋንት የሆነ ሰው አለ። አሮጋንት ማለት በአማርኛ ግብዝ የሆነ ሰው ማለት ነው። ብትመክረውም አይሰማህም። ሎጂክ ምን እንደሆነ አይረዳም። ግግም ያለ ሰው አለ። ገገማ የሚለው ቃል ይገልጸዋል። እዚህ ጋር የሚገግምባችሁ ሰው በሎጂክ ልታናግረው ስትፈልግ የሚያላግጥብህ ወይም አንተ ምንም የማታውቅ አድርጎ የሚገምት ሰው አለ። በዛ ሰዓት ለእንደዛ አይነት ሰው ቢያንስ በንግግር በስትሮንግ ቃላት ፋይት ባክ ማድረግ ያስፈልጋል ማለት ነው። ኢትስ ዋን ስትራቴጂ which is still not recommended። ብዙ ጊዜ ሪኮመንድ አይደረግም። ለምን? ሌሎች ስትራቴጂዎች አሉ። ወደፊት ከሚቀጥሉት ነገራቸዋለሁ። አቮይዳንስም ብዙ አይመከርም። ኮምፒት ማድረግ ወይም ደግሞ አግሬሽን ውስጥ መግባትም ብዙ አይመከርም። የሚጠቅምበት ጊዜ አለ። ምን አይነት ሰው ሲገጥመን? ድርቅ ያለ ግብዝ የሆነ ኦር ድርቅ ገገማ አይነት ምንለው አይነት ሰው ማለት ነው። በምክንያት ልታሳምነው ማትችለው አይነት ሰው ማለት ነው። ቁጭ ብዬ ላናግርህ እያልኩ ሁሉ ቢሰድብህ ማለት ነው።
እንዲህ አይነት ጊዜ አሁን ይሄ በጣም አስቸጋሪ። ለዚህ ነው የሰዎች ጭንቅላት ላይ መስራት ያስፈልጋል የምንለው። ግጭት መፍታት ከፍ ያለ ስቴፕ ነው። we don't start from like conflict resolution። መጀመሪያ የሰዎች ሐሳብ ላይ እንደ ሀገር ኮንፍሊክት የሚያደርሱን ነገሮችን ወደ መቀነስ ነው እንጂ የምንሰራው ግጭት ከተፈጠረ በኋላ ግጭትን ለመፍታት መታገል ብዙ ጊዜ ቀላል አይደለም። በጣም የሰለጠነ ማህበረሰብ እየኖረን በሄደ ቁጥር ግጭቶች እየቀነሱ ይሄዳሉ። ይሄ ደግሞ የሰው አእምሮ ከስር ጀምሮ ከመዋለ ሕፃናት ጀምሮ በስነ ስርዓት መኮትኮት አለበት ምንለው ለዚህ ነው። በሃይማኖትም በሉት በሳይንስም በሉት በሌሎች የስነ ልቦና ቴክኒኮች በተለያየ መንገድ ሰው ተኮትኩቶ ጭንቅላቱ ሚዛናዊ ሆኖ ኢቲካል ሆኖ ማደግ አለበት እንጂ ኦሬዲ የሆነ ቲም ውስጥ ከገባ በኋላ ውጤት እንዲያመጣ ነው የሚፈለገው ምናልባት ጊዜ ላይኖር ይችላል ግጭቶቹን ለመፍታት። እና ብዙ ጊዜ አሁን ኢትዮጵያ ውስጥ አይታችሁ ከሆነ በ5 ሳንቲም ወር በ10 ሳንቲም እንኳን ታክሲ ላይ ሰዎች ተነጋገሩ፣ ከዛ በኋላ በቦክስ ተማቱ ብዙ ሩቅ አይደለችም፣ ቅርብ ነው ያለችው። ለምንድን ነው ይሄ ሆነው ስትሉ የግጭት አፈታት ልምዳችንና የግጭት አፈታት ሂደታችን ችግር ስላለበት ነው። ከጦርነቱ ጋር የተያያዘው የምታውቁት ነገር ነው። መጨረሻ ላይ መጀመሪያ መግባባት እየተቻለ ስንት ሰው ከጨረስን በኋላ ነው መጨረሻ ወደ ድርድር የምንሄደው ማለት ነው። which is really annoying። በጣም የሚያበሳጭና የሚቆጭ ነገር ነው የሆነው። ይሄ ታሪክ እንዳይደገም ወጣቱ ካለፈው ነገር መማር ስላለበት ነው። ለምሳሌ የነበረው ጦርነት መሆን የነበረበት ምንድነው? መጀመሪያ ጦርነቱ ከመደረሱ በፊት እንደምንም ብለው ግጭት ውስጥ ያሉ አካላት በውይይት መፍታት ነበረባቸው። ግን እውነት በስልጣኔ ባስተሳሰብ እዛ ቦታ ደርሰናል ወይ ነው? ይዋጣልን አላህም ብዙ ጊዜ የሆነ በጣም ጎረምሶች በሚጣሉ ጊዜ ምን ይባላል? ይዋጣላቸው የሚባል ነገር አለ። ይሄዱና ይደባደቡና ሲሰለቻቸው ይተውታል አይነት ቢዝነስ ኢትዮጵያ ላይ ፕራክቲካሊ የሆነው ከዚህ ጦርነት ጋር በተያያዘ እንደዛ አይነት ነገር ማቆም እየተቻለ ሳናቆም ነው ያ ሁሉ እንትን ወጣት ያለቀው ማለት ነው። ይሄ አሁን የምንናገረው አጀንዳ ለሀገር ምን ያህል ዋጋ እንዳለው ብቻ ተረዱ። ይሄ ብቻ አይደለም። ለአሁን ዛሬ ፍርድ ቤት ቀጠሮ ያላቸው ምናምን እየተጣሉ ያሉ ባልና ሚስቶች አሉ። እኔና እናንተ እዚህ በተነጋገርን ሰዓት ማለት ነው። ከዚህ ሁሉ ይጀምራል የግጭት ጉዳይ ማለት ነው። ዛሬ በዚህ ሰዓት እየሰከረ ከባድ ሱስ ውስጥ፣ ከባድ አልኮል ውስጥ፣ ከባድ ቁማር ውስጥ ያለ ወጣት አለ ከራሱ ጋር እየተጣላ ያለ ማለት ነው። እና ብዙ ቢዝነሶች አሁን በዚህ ሰዓት የሚንገዳገዱ ቢዝነሶች አሉ ከግለሰቦች ቢሄቪየር ጋር በተያያዘ እና ይሄን እንድናስተውል የግጭት አፈታት ስትራቴጂዎችን በደንብ ማስተዋል ያስፈልጋል። ስለዚህ ሁለቱን ነካ አድርገናል። አንደኛ አቮይዳንስ፣ ሁለተኛ አግሬሽን ያልነው፣ ሶስተኛ ደግሞ አኮሞዴቲቭ የሆነ ይሄ ምን አይነት ስትራቴጂ ነው? ሁሉም ፓርቲዎች ተሳትፈውበት በሂደት ሰጥቶ በመቀበል በምንለው መንገድ ግጭት የመፍታት ስትራቴጂ ነው ማለት ነው። አኮሞዴቲቭ እንትን በማድረግ ላይክ ኢንቮልቭ በማድረግ በእንግሊዝኛው ምንድን ነው this strategy also known as smoothing ይባላል። ማቀዛቀስ ገብታችኋል? ምንድነው? ለምሳሌ ለአንዱ አካል ለምሳሌ ጎድተኸኛል፣ አንተ ምን አታረግም፣ እቺ ሴት እያለችው አንተ እቃ አታጥብም ብላ ስትነግረው ምን ይላል ሌላው? በቃ ችግር የለውም ሙሉ በሙሉ እቃውን እኔ አጥባለሁ ቢል ባል ምን አድርጓል? አኮሞዴት ነው ያደረገው፣ አላጠበም። አቮይዳንስ ላይ ችግር የለውም ብላ እቃውን እሷ ብቻ ነበረች ማጠብ ያለባት ማለት ነው። እሱ አቮይድ ነው ያደረገችው። አግሬሽን ደግሞ ሰውየውን ለጥል መጋበዝ ነው። እንዴት አንተ አታጽዳም? ካሁን በኋላ አንተ ማጽዳት አለብህ አይነት የቁጣ አፕሮች ማለት ነው። ሌላው ሊሆን የሚችለው ምንድነው? አኮሞዴቲንግ ማለት ደግሞ እሱ ባል ምን ይላታል? በቃ ካሁን በኋላ ጭራሽ የእቃ ማጠብን እኔ ነኝ የምሰራው አንቺ አትሰሪም። ኮላቦሬቲቭ የሚባል ደግሞ ስትራቴጂ አለ። ሶስተኛ ላይ የትብብር አብሮ በመተባበር የጋራ በማድረግ ችግሩንም መፍትሄውንም የጋራ በማድረግ ዊን ያልኳችሁ እዚህ ጋር ይመጣል ማለት ነው። ኮላቦሬት ማድረግ እዛ እንትኑ ላይ ብታችኋል። ሙቹዋል የሆነ ሁለቱም ይስማሙበት የጋራ መፍትሄ የማምጣት የግጭት አፈታት ስትራቴጂ ብዙ ጊዜ እንዲደረግ የሚበረታታው ይሄኛው ነው።
ሁለቱም የሚስማሙበት ደረጃ ላይ እስኪደርሱ ድረስ መሄድ ማለት ነው። አራተኛ ግጭት አፈታት እና አምስተኛ ኮምፕሮማይዚንግ እንለዋለን። ይሄ ምንድነው? ሪኮንሲሊዬሽን በተለይ ይቅር መባባል አይነት ብቻቻል በጣም ከባድ ችግር በደረሰ ጊዜ ብዙ ችግር በደረሰ ጊዜ ያንን ችግር ለማቀዝቀዝ ሲባል ወዴት እንሄዳለን? ወደ ማቻቻል፣ ይቅር መባባል you see which is like kind of negative አይነት ስትራቴጂም ይባላል። ግን ስቲል ያስፈልጋል። ነገሮች ከሚፈለገው በላይ ሄደው ብዙ ጉዳት ከደረሰን በኋላ አንዳንዴ ምንድነው ሰዎች ጉዳት ቢያደርሱብን እንኳን የሰዎች ያደረሱብንን ጉዳት ለምሳሌ የሞተ ሰው አለ እንበል በሆነ ግጭት መሃል ከአንድ ወገን በኩል ሰው መሞቱ በሌላ በኩል ሌላ ሰው እንዲሞት ቢደረግ እዚህ ጋር የሞተውን ግን መመለስ አይቻልም። ዝም ብሎ ጥፋትን ከማባዛት ያለፈ እዚህ ጋር ሰው ሞቷል ተብሎ እዚህ ጋር ሰው ይሞት ቢባል እኩል ለመሆን ሁለታችንም ተጎድተን ላይክ እኩል እንሁን የማለት አይነት የጉዳት ቲንኪንግ ካልሆነ በስተቀር አይጠቅምም። ስለዚህ ምንድነው ላይክ ወደ ኮምፕሮማይዚንግ ስቴፕ ሄዶ ግጭቱን እንትን ለማድረግ መሞከር ማለት ነው። እና ብዙ ጊዜ ምንድነው ግጭት ላይ እንግዲህ መሰረታዊው ነገር የሚያስፈልገው መጀመሪያ ችግር መኖሩን ማመን ያስፈልጋል። ሰዎች ችግር እንዳለ ካላመኑ መፍትሄው አካል መሆን አይችሉም። እና እንደምንም አድርገን ሰዎች በተለይ በግሩፕ እንግዲህ ይሄ በቲም ወርኪንግ ላይ በተለይ በጣም የሚጠቅማችሁ እዛ ጋር ነው። ቲም ወርኪንግ ላይ ስትመጡ፣ በቡድን መስራት ጋር ስትመጡ እንዲህ አይነት የግጭት አፈታት ነገሮች ደግሞ ቢቻል ምንድነው ቀድሞ ቢቀመጡ ነው የሚያስፈልገው። ከምን እንማራለን እንዴት እናውቃለን ልትሉን ትችላላችሁ። ኤክስፒሪየንስ ሼሪንግ ኔትወርኪንግ ምናምን የሚባለው ለዚህ ነው። የመስክ ጉብኝት ማድረግ፣ ሌሎች ስራ እየሰሩ ያሉ ተቋማትን ማማከር። ለምሳሌ እስካሁን ስራ ስትሰሩ ምን ችግር ገጥሟቸዋል? እንደ ግለሰብም እንኳን ከሌሎቹ መማር ከፈለግን የሰዎችን የህይወት ታሪክ መጽሐፍት ማንበብ ለዚህ ነው የሚጠቅመው። ለምሳሌ ከፍተኛ ቦታ ላይ የደረሱ ሰዎች፣ ስኬታማ የነበሩ ሰዎች በምን አይነት ህይወት ውስጥ ነው ያለፉት? ምን አድርገው ነው እዛ የደረሱት? እውነት እነሱ እዛ ለመድረስ ምንም አልቸገራቸውም ወይ የሚለውን እንድንረዳ ያግዘናል ማለት ነው። የግጭት አፈታት በተለይ ከግለሰብ ጋር ኦር ለምሳሌ እኔ ከራሴ ጋር እንግዲህ አሁን ካለፈ በኋላ አንዳንዴ ከታሪካችን ጋር ሁሉ የምንጣላበት ከጀመርነው ካሪር ጋር ሁሉ ግጭት የምንፈጥርበት ጊዜ አለ እንበልና አንድ ፊልድ ኦፍ ስተዲ ከጀመርክ በኋላ እንዴት ግን እኔ እዚህ ፊልድ መርጬ ገባሁ ብለህ የምትጸጸትበት ጊዜ ማለት ምናልባት ብዙ መረጃ አልነበረህም ወይ ሰዎች ያታለውሃል። ትዝ ይለኛል ድሮ ሐዋሳ ዩኒቨርሲቲ መጀመሪያ አንደርግራጁዌት ሆኜ ስገባ አግሪካልቸራል ኢንጂነሪንግ የሚባል ሙያ ነበረ እና ምን ይባል ነበረ ግቢ ውስጥ በዛ ሰዓት የአግሪካልቸራል ኢንጂነሪንግ ተማሪዎች ሲመረቁ የትራክተር ሾፌር ነው የሚሆኑት፣ ሌላ ስራ የላቸውም ተባለ። የትራክተር ሾፌር ደሞዙ ስንት ነው ብለን ስንጠይቅ 600-500 ብር ነው የሚከፈላቸው። እንዳለ የሚውሉት ፀሐይ ላይ ነው። ምንም ቢሮ የሚውሉበት ጊዜ የላቸውም። እነሱ ማለት በትራክተር የሚያርስ ገበሬ ማለት ነው ምናምን ብለው ግቢ ውስጥ እንደዚህ አይነት ወሬ ይናፈስ ነበር። ከዛ ምን አደረኩ እኔ አልሞላውም ማለት ነው ያን ፊልድ ኦፍ ስተዲ። ከገጠር ነው የመጣሁት ምናምን ብዙ ኖሌጅ የለኝም። የትኛው ሙያ በደንብ ይጠቅማል የሚለውን መረጃ ማግኘት የምችልበት ሁኔታ አልነበረም እንደዛሬው። ኢንተርኔት የለም ምን የለም። ያለን አማራጭ ከአካባቢ ላይ ያለውን ሰው መጠየቅ ነው። እኛ አካባቢ ላይ ደግሞ ይህንን አይነት ሊነግረኝ የሚችል ሰው ዩኒቨርሲቲ ገብቶ የተመረቀ ማገኘው ምናልባት የኔ መምህራን ብቻ ናቸው። መምህራን በዛ ሰዓት የመከሩኝን ነገር ደግሞ ማግኘት አልቻልኩም። ምርጫ ላይ አልነበረም። ዘን ምንድን ያደረኩት በቃ ግቢ ውስጥ አሪፍ ነው የተባለውን የሰማሁትን ገባው ማለት ነው። አውቄ ሳይሆን ሲሉ ሰምቼ ገባሁት። ከቆየሁ በኋላ ተጸጽቻለሁ። የትምህርቱን ሁኔታ ሳይ ምናምን መሀል ላይ የሆነ ጊዜ ሰከንድ ይር ላይ አካባቢ በጣም ደብሮኝ ነበር። ከዛ ወደ ሰርድ ይር ሴት ደግሞ እንደገና በራሴ ውሳኔዎች ብዙ ነገሮችን ደግሞ እንደገና ራሴን ወቅስ ነበር ማለት ነው። ይሄ ነው አሁን አንድ ሰው ከሌላ ሰው ጋር ከመጋጨቱ በፊት ከራሱ ጋር ራሱ ሰው ሊጋጭ ይችላል። በወሰናቸው ውሳኔዎች ሊጸጸት ይችላል። አንድ ሁለተኛ ነገር በተለይ ከባህሪ ጋር በተያያዘ በአኗኗር ጋር በተያያዘ የፍቅር ህይወት ላይ ጋር በተያያዘ አሁን ምን ይላሉ አንዳንዴ ሰምታችሁ ከሆነ ምን አስነክቶኝ ነው የወደድኩት
የሆነ ነገር ያስነካኝ ነገር አለ ምናምን አይነት ነገር ሰዎች ሲናገሩ ትሰማላችሁ። ለሰሩት ውሳኔ ያደረጉት ውሳኔ ሲጸጸቱ ማለት ነው። ማንም አይደለም የወሰነልኝ፣ እኔ ነኝ የወሰንኩት። አንድን ልጅ ለምሳሌ ሁለት ጓደኛሞች ለመፋቀር ሲወስኑ ተወያይተው ምናምን ነው። ከዛ ምን አድርጎኝ እንደወደድኩት አላውቅም፣ ግን በጣም ወድጄው ከዛ ደግሞ አሁን በራሴ ተጸጽቻለሁ አይነት የሚናገሩትን ሁኔታ እንሰማ ነበር። እና ይሄ ከምንድን ነው የሚመነጨው ነው? በቂ መረጃ አለመያዝ አንድ። ሁለተኛ ነገር ኢሞሽናል ሆኖ መወሰን ነው። በቂ መረጃ ሳይኖረን፣ ሁለተኛ ስሜታዊ ሆነን የምንወስናቸው ውሳኔዎች ኤክስፔክቴሽናችን ሁል ጊዜ ምን ያደርገዋል? ከፍ ያደርገዋል። ከሌ ማለት በጣም ጥሩ ሰው ነው፣ እሷ በጣም ጥሩ ልጅ ናት፣ ባህሪዋ በጣም ጥሩ ነው፣ ምንም ችግር የለባትም፣ እሷ ምንም ጥፋት የለባትም ምናምን ብለን ስለሌሎች ሰዎች በጣም ኢሞሽናል ሆነን የምንደመድምበት ጊዜ ማለት ነው። እንዲህ አይነት ነገሮች ናቸው ወደ ስህተት የሚያደርሱ። ምናልባት ዛሬ ጠዋት ሰምታችሁ ከሆነ ከጅማ ዩኒቨርሲቲ መምህር ጌትነት እየነገረን ነበረ ምን ያህል አንድ በእምነት የጀመረው ነገር እንትን ሆኖ አሳዛኝ ሆኖ እንዳለፈ ማለት ነው። እንደዚህ ነው ሰዎች የተጻፈ ነገር ሳናስቀምጥ ዝም ብለን በእምነት ነገሮችን እንስራ፣ ችግር የለውም፣ እኔ እናንተ ጓደኛ ነን፣ የተጻፈ ህግ አያስፈልገንም፣ ኮንትራት መፈራረም የለብንም፣ አንጣላም፣ ምንም ችግር የለውም ምናምን ብለው ይጀምሩና ጥል ትመጣለች። ግጭት በተፈጠረ ጊዜ እንዲህ አይነት ጓደኝነት መሀል ለመፍታት በጣም ከባድ ይሆናል ማለት ነው። ምክንያቱም ለምንድን ነው ከባድ የሚሆነው? እንትኑ ሲጀመር ራሱ በከባድ ኤክስፔክቴሽን ነው የተጀመረው። እኛ አንጣላም፣ እኔ እናንተ አንጣላም፣ ህግ አያስፈልገንም፣ ያለ ኮንትራት አብረን መስራት እንችላለን አይነት ብሎ ማሰብ ማለት ነው። which is really like ከሰው ባህሪ ጋር አብሮ ማሄድ እና ምን ማድረግ ያስፈልጋል? ሌላው ስትራቴጂ ግጭትን ወይም ደግሞ ግጭት እንዳይፈጠር ልታደርጉ የምትችሉት ስትራቴጂ ኤክስፔክቴሽን ዝቅ ማድረግ። ሁለተኛ ነገር ኢሞሽናል ሆነን ተናደን በተለያየ ስሜት ውስጥ ሆነን ውሳኔዎችን አለመወሰን ነው። ሶስተኛ ሌጋል ወይም ደግሞ ሪትን የሆነ ሚቹዋሊ አግሪድ የሆነ የግጭት አፈታት ቴክኒክ ቀድሞ ማዘጋጀት ያስፈልጋል። ግጭት ከመፈጠሩ በፊት ግጭት የሚፈጠር ከሆነ በዚህ አይነት ቴክኒክ እንፈታለን። እከሌ እዚህ ከኛ ቲም ውስጥ የሚፈጠር ግጭት ካለ እሱ ሊድ ያደርጋል። ቲማችን እንዳይል የጀመርነውን ዓላማ ከግብ ማድረስ እንድንችል ግጭትና ዊዝን ቲም ሜምበርስ ችግሮች ከተፈጠሩ ችግር የምንፈታበት መንገድ ይሄ ነው ተብሎ ቀድሞ መቀመጥ አለበት ማለት ነው። ግጭቱ ከተፈጠረ በኋላ አይደለም የግጭት አፈታት ዶክመንት አንድ እንትን ላይ መኖር ያለበት። በኦርጋናይዜሽን እንትን ላይ የሪስክ ማኔጅመንት ነው የሚባለው። ሪስክ ማኔጅመንት ውስጥ የአንድ ተቋም ስትራቴጂክ ስራዎች፣ ስትራቴጂክ እቅዶች በሚወጡ ሰዓት አንዱ አብሮ መውጣት ያለበት ኮንፍሊክት ሪዞሉሽን፣ ኢንተርናል እና ኤክስተርናል ኮንፍሊክት ሪዞሉሽን ስትራቴጂዎች ናቸው እቅድ መሰራት ያለባቸው ማለት ነው። ይሄ ደግሞ ምናልባት ፕሮጀክት ማኔጅመንት ትሬኒንጋችን ላይ ትዝ የሚላችሁ ከሆነ ሎግ ፍሬምን ስናሰለጥን 4x4 ብለን ያልነው አለ። ሎጂካል ፍሬምወርክ ማትሪክስ ለአንድ ድርጅት ለአብዛኛው ድርጅት የሚያስፈልግ ቆንጆ ማትሪክስ ነው እና 4x4 ማትሪክሱ ላይ ቨርቲካል ሎጂክ እና ሆሪዞንታል ሎጂክ የሚለው ላይ በተለይ ሆሪዞንታል ሎጂኩ ላይ ምን አለን? ላይክ ሰመሪ አለ፣ ሚንስ ኦፍ ቬሪፊኬሽን አለ፣ ኦብጀክቲቭ ሚንስ ኦፍ ቬሪፊኬሽን፣ ኢንዲኬተርስ አሉ፣ ሚንስ ኦፍ ቬሪፊኬሽን አለ፣ አሰምሽን አለ። አሰምሽኖች ብዙ ጊዜ አብዛኛው የፕሮጀክት በሉት የቢዝነስ የተለያዩ ስራዎች ላይ ስራ ውስጥ አሰምሽን የሚደረገው ምንድን ነው? አንደኛ ኮንፍሊክት የለም እንላለን። ምን አይነት ኮንፍሊክት? ዊዝን ኦርጋናይዜሽን ኤንድ ዊዝን ኢንቫይሮንመንት ማለት ነው። ለምሳሌ ግጭት፣ አንድ ካምፓኒ ኢትዮጵያ ውስጥ ኢንቨስት ስታደርግ አንዱ አስዩም ማድረግ ያለብን ምንድን ነው? በዚህ አካባቢ ጦርነትና የተለያየ ግጭት አይኖርም ብዬ እገምታለሁ። ዘን ግጭት ከኖረስ ነው። ጦርነት ከኖረ ምን ታደርጋለህ ነው። you need to have maybe ኢንሹራንስ ገዛለሁ። ለምሳሌ አንዱ ሊፈጠር የሚችለው አሰምሽን ምንድነው? የእሳት አደጋ። ብዙ ጊዜ ቢዝነሶች ከተፈጠሩ ቢዝነሱ መስራት ሲጀምር የእሳት አደጋ ሊነሳ ይችላል ካምፓኒ ድርጅቱ ላይ።
ምን ይፈጥርብናል? የሪሶርስ ኮንፍሊክት ነው የሚያመጣብን። ብዙ ሰው እዛ አካባቢ ሊጎዳ ይችላል። በኋላ ብዙ ጭቅጭቅ ነው የሚመጣው ከአካባቢው ጋር ሰራተኞቹም ጋር። እንደገና ገንዘብም ስለምንከስር ብዙ ብር እዛ ጋር ኢንቨስት ማድረግ አለብን ማለት ነው። ስለዚህ ኮንፍሊክት ከምናደርግበት አሰምሽን ከምንሰራበት ሁኔታዎች ውስጥ ምንድነው እንደዚህ አይነት ዳሜጅ በሚመጣ ጊዜ ከኮንፍሊክት ጋር አንድ ሰራተኛ ቢሞት አንድ ስራ ቦታ ላይ ዘንድ ምን ይፈጠራል? በጣም ከባድ ኮንፍሊክት ሊፈጠር ይችላል። ስራ ላይ እያለ እየሰራ የመኪና አደጋ እንኳን መስክ ላይ ለስራ የወጣ ሰራተኛ ጉዳት ቢደርስበት ያ ካምፓኒ ኢንሹራንስ መክፈል ስላለበት ቤተሰቡን ማገዝ ስላለበት ብዙ ነገር ማድረግ ስላለበት ኮንፍሊክት መፈጠሩ አይቀርም። እንደዚህ ሰፋ አድርጎ ማሰብ ያስፈልጋል ማለት ነው። ስለዚህ ቀድሞኑ ከመፈጠሩ በፊት ነው ልክ የእሳት አደጋ ከመፈጠሩ በፊት ለእሳት አደጋ ማጥፊያና ኢንሹራንስ እንደምንገባው ጦርነትና የተለያዩ ግጭቶች ቢመጡ ካምፓኒያችን በተለያዩ ምክንያቶች ቢከስር ለሱ እንትን እንደምናዘጋጀው ሁሉ የኮንፍሊክት ሪዞሉሽን ስትራቴጂ ያስፈልጋል። ዊዝን ኦርጋናይዜሽን አውትሳይድ ኦርጋናይዜሽን ይሁን። አንዳንዴ ምን ይባላል አሰምሽንስ የምንላቸው የፕሮጀክት ስራዎች ወይ ነው ቢዝነስ ስራ ላይ አሰምሽኖች ላይ what is the possible assumption we make ለምሳሌ ድርቅ፣ ኮንፍሊክት፣ በሽታዎች፣ ግጭቶች ብለን ካስቀመጥን በኋላ ከነኚህ ውስጥ ግጭት የመፈጠር እድል አለው ወይስ የለውም የሚል ጥያቄ ይጠየቃል። is it likely yes አልን። ለምሳሌ አዎ የኛ ቲም መሃል ግጭት ሊነሳ ይችላል አዎ ካልክ ዘን ምን ታደርጋለህ ነው። ምንም ማድረግ አልችልም የምትል ከሆነ ይሄ ግጭት ምን ያህል ተቋሙን ሊጎዳ ይችላል የሚል ጥያቄ ይጠይቃል። ኢግኖር እናርገው? ይፈጠራል እናውቃለን፣ ጉዳት ያደርሳል እናውቃለን። ምን ያህል ነው ጉዳት ሊያደርስ የሚችለው? በጣም ከባድ ጉዳት የሚባል ከሆነ if this thing is likely to happen and if it's going to be affecting the company then don't start it. ኪለር የሚባል አሰምሽኖች ነው ያሉት። ኪለር የሚባል አሰምሽን ምናልባት ኢንተርቪው ላይ እንኳን ቢገጥማችሁ ማለት ነው የፕሮጀክት ስራ ላይ አሲም የምናደርጋቸው ሪስኮች ኮንፍሊክት አንድ ሪስክ ነው። አሲም የምናደርገው ሪስክ በጣም ትልቅ ሪስክ ሆኖ የመሆን እድል ካለውና ይሄ ሪስክ ከተፈጠረ መከላከል የማንችል ከሆነ ሁለተኛ ሀገር የመፈጠር እድሉ ሰፊ ከሆነ መከላከል አንችልም፣ የመፈጠር እድል አለው፣ ተቋማችንን በትልቅ ሁኔታ ይጎዳናል። ከዛ ዘን ይሄን ፕሮጀክት እንዳትጀምረው ነው የሚባለው። you don't have to start this project. Why? Because you know there is a very big risk coming and you cannot control it. So why do you do this task? ለምንድን ነው ይሄ ስራ የሚሰራው? ሁለተኛ ነገር በትዳር ህይወት ደግሞ ልንገራችሁ። ሁለት ጓደኛሞች በጣም ይዋደዳሉ እንበል። በጣም ይዋደዱ ጓደኛሞች አሉ፣ በጣም ተፋቅረዋል። ነገር ግን ሁለቱም ደግሞ ያላቸው ምን አለ ሲነጋገሩ ቀይ መስመር ብሎ ያሳምሩታል እንበልና ወንዱ የክርስትና እምነት ተከታይ ሆኖ ልጅቷ ደግሞ የእስልምና እምነት ተከታይ ብትሆን እነኚህ ሁለቱ ልጆች ይዋደዳሉ፣ በጣም ተዋደዋል። ከዛ ቁጭ ብለው ስለ ትዳር ሲያስቡ ሃይማኖታችን ምን ብሎ ነው መጠየቅ ያለበት? መጠየቅ ያለባቸው ሃይማኖታችን አንድ መሆን አለበት ወይስ የለበትም የሚል ጥያቄ ዛሬ መነሳት አለበት ከመጋባታቸው በፊት። ለምን በኋላ ልጆች ይመጣሉ፣ እዚህ መሃል ላይ ዘመድ አለ፣ ምን አለ። አሁን ችግር የማይመስል ነገር አሁን በጣም ተዋደዋል። የሃይማኖቱ ነገር ምንም ትዝ አይላቸውም፣ ምክንያቱም ፍቅር ላይ ነው ያሉት። በኋላ ግን ሄዶ ምን ይደርሳል፣ ፍቅሩም ቀዝቀዝ ይላል። ቆም ብለው እነኚህ ሰዎች ስለራሳቸው ማሰባቸው አይቀርም። ስለዚህ ምን መባባል አለባቸው? ለመጋባት እያሰብን ነው፣ ግን መሀላችን ላይ ልዩነት አለ፣ የሃይማኖት ልዩነት አለ። አንቺ እስላም ነሽ፣ እኔ ክርስቲያን ነኝ፣ ኦር አንተ እስላም ነህ፣ እኔ ክርስቲያን ነኝ። ምን እናደርግ? ኦኬ ምናልባት እንግዲህ አሁን በግጭት አፈታት በኋላ ለሚመጣ ግጭት አንዱ ስትራቴጂ ሊሆን የሚችለው ምንድን ነው? አንዱ ምን ሊል ይችላል? ችግር የለውም እኔ ሃይማኖቴን እቀይራለሁ። ቬሪ ጉድ። እንደዛ የሚስማሙ ከሆነ ይሄ ማድረጉ ትዳራችንን የሚያድን ከሆነ ለችግር ማይፈጥር ከሆነ አንድ አይነት ሃይማኖት ያለው ቤተሰብ ይኖረናል። ቢያንስ የአንዱ ሳይድ ቤተሰብ ይጎዳል እንጂ
ያዝናል እንጂ ሌላ አያዝንምና ችግር የለውም እንቀጥላለን። ሌሎች ቤተሰቦችሽ ወይም በኋላ ሌላው ሰውስ በዚህ ሐሳብ ይስማማል የሚለውን ደግሞ ማጣራት ይፈልጋል። በኋላ ተለይ የኛ ሀገር የኢትዮጵያ ህይወት ላይ አይታችሁ ከሆነ ትዳር ህይወት ማለት ሁሉ ሰው ነው የሚወስንበት። እናት ትወስናለች፣ አባት ይወስናል፣ አክስት ትወስናለች፣ አጎት ይወስናል፣ ወንድም ይወስናል፣ እህት ይወስናል። ምናልባት አባት ተቀብሎ እናት እምቢ ልትል ትችላለች፣ ጎረቤቶች እምቢ ሊሉ ይችላሉ። አሁን ስሰማ ኢቭን አንዳንዴ የአንዳንድ ኢትዮጵያ ባህል ውስጥ ከቤተሰብ አልፎ የአካባቢ ሽማግሌዎችና የጎሳ ኃላፊዎች ሃይማኖት አባቶች ማመን አለባቸው ትዳሩ ከመፈጠኑ በፊት ከእንትን ከማለቱ በፊት። በዚህ አይነት ሁኔታ ውስጥ ሪስክ አለ ማለት ነው። ፖቴንሻል ኮንፍሊክት አለ በእነሱ መሀል ባይሆንም በቤተሰቡ አካባቢ ሊፈጠር ቤተሰብ እነኚህ ሁለት ባልና ሚስቶች ሁለት ፍቅረኛሞች በትዳራቸው ምክንያት ኮንፍሊክት ውስጥ ሊገቡ ነው ማለት ነው። ለዚህ ነው ሰከን ብሎ ከፍቅር ወጥቶ ማሰብ ያስፈልጋል። ልጆቻችን ምን አይነት ፊውቸር እንዲኖራቸው እንፈልጋለን? የዛሬ 30 40 ዓመት ምን አይነት ኢንቫይሮንመንት ይፈልጋል? ዘመዶቻችን ጋርስ ምን አይነት አድርገን ነው? ከተስማሙበት በኋላ they can go ahead። ግን ከመፈጠሩ በፊት ወቁ። አሁን እዚህ ጋር ሜንሽን ማድረግ የፈለኩት ምንድነው ኮንፍሊክት እስኪፈጠር ድረስ መጠበቅ የለብንም ነው። ከመፈጠሩ በፊት በተቻለ መጠን የኮንፍሊክት ነገሮችን በማጥናት ከሌሎች ልምድ በመውሰድ አብዛኛውን ጊዜ የምንኖረው ህይወት ምንድነው ሌሎች ሰዎች የኖሩትን ነው የምንኖረው። ቢዝነስም ብንሰራ ብዙ ሰዎች ቢዝነስ ሰርተዋል። ተቀጥረንም ብንኖር ብዙ ሰዎች ተቀጥረው ኖረዋል። የኛ ህይወት ያን ያህል ከሌላው ሰው የተለየ አዲስ አይነት ህይወት ምድር ላይ እናመጣም። የራሱ ዩኒክ ነገር አለው፣ ግን ሼር የሚያደርገው ደግሞ ብዙ ፐርሰንቴጅ አለ። ለምሳሌ እያንዳንዱ ሰው ዩኒክ ነው፣ የራሱ ባህሪ ያለው፣ የራሱ ዲሲፕሊን ያለው፣ የራሱ ስትሬንግዝ ኤንድ ዊክነስ አለው። ነገር ግን ሼር የምናደርጋቸው ደግሞ ብዙ ነገሮች አሉ። እኔም ኢሞሽን አለኝ፣ ሁሉም ይሄንን ቪዲዮ የምታዩ ኢሞሽን አላችሁ፣ እኔም እደሰታለሁ፣ እናንተም ትደሰታላችሁ። ሼር የምናደርጋቸው ነገሮች አሉ፣ ግን የራሴ የሆኑ ደግሞ የፍቃዱ የሆኑ ዩኒክ ነገሮች አሉ። የሌሎች ሰዎች ደግሞ የሌሎቻችሁም ዩኒክ የሆኑ ነገሮች አሉ እና ለዚህ ነው እንዲህ አይነት ስልጠናዎች የሚጠቅሙት። ከሌሎች ሰዎች ህይወት ተሰምተን ከዛ የተወሰነ ልምድ ነው የምንወስደው። ሙሉ በሙሉ ኮፒ አናደርግም። የተወሰነ ልምድ እንወስድና ወደኛ እናስጠጋዋለን። ምናልባት ሌሎች የተለያየ ሃይማኖት ያላቸው ሰዎች ከዛ ፊት ተጋብተው ቆንጆ ደረጃ ደርሰው ምናምን ከነበረ ያንን እንደ አንድ ማሳያም ለማየት ልንሞክር እንችላለን። ሙሉ በሙሉ ግን የነከሌ ትዳር የኔ አይነት ትዳር ይሆናል ብሎ ማሰብ ደግሞ ስህተት ነው ማለት ነው። እነከሌም እንዲህ ሆነዋልና እኛም ማድረግ እንችላለን ችግር የለውም አይነት ከማለት በፊት በደንብ ጉዳዩን ማጥናት እና ችግሩ ከመፈጠሩ በፊት እንትን ማድረግ ያስፈልጋል እና በትዳር ህይወት፣ በጓደኝነት ህይወት፣ በቢዝነስ ላይ በሚቀራረቡ ሰዎች መሃል ላይ በጣም ብዙ አይነት መታየት ያለባቸው ነገሮች አሉ። ባህሪ ነክ ነገሮች በተለይ እና በተለይ ለሀገር ደግሞ ለኛ ለኢትዮጵያ እንደ ሀገርም ይሄ አጀንዳ በጣም የምንፈልገው መታየት ያለበት አጀንዳ ነው። ምክንያቱም ለምንድን ነው መታየት ያለበት? ሀገራችን ብዙ በዓለም አቀፍ ደረጃ የሚያሳፍር የግጭት የጦርነት ታሪክ አሳልፋለች። ቅርብ ጊዜ አሜሪካ ሀገር ስመጣ በጣም መመለስ ከሚያስጠላኝ ሰው እንዳይጠይቀኝ ከምፈልጋቸው አጀንዳዎች ውስጥ አንዱ የነበረው ኢትዮጵያ ውስጥ ስላለው ጦርነት ሰው ሲጠይቀኝ ነበር። አንደኛ በጣም አሳዛኝ ነው፣ ታሪኩ አውቀዋለሁ። ሁለተኛ ሙሉ መልስ መስጠት አልችልም። ሶስተኛ በመስጠት የራሱ መፍትሄ አይደለም። ምክንያቱም ጉዳዩ ያለው ሩቅ ነው፣ እኔ ያለሁት ሌላ ቦታ ነው። ግን ሰዎች በተደጋጋሚ ይጠይቁኝ ነበር። በተጠየቅኩ ቁጥር በጣም እያዘንኩ ነው የነበረው። እንዴት እኛ እንደዚህ አይነት ነገሮች በተደጋጋሚ እኛ ሀገር ላይ ይፈጠራሉ ነው። ታቻት ለምንድን ነው ይሄን ነገር ሀፕን ያደረገው? ለምንድን ነው ማኔጅ ማድረግ ያቃተን? እኛ ለምንድን ነው መፍትሄ ማምጣት ያቃተን? ለምንድን ነው ትውልዱን ከታች ጀምረን ማናስተምረው? ለምንድን ነው የኛ ልጆች ምንድን ነው የሚባለው በሱስ በአልኮል በተለያዩ ነገሮች ተጠምደው የተሻለ ሀገር ይመራሉ ብለን የምንጠብቃቸው ወጣቶች እየተቸገሩ የምናየው ለምንድን ነው? ገንዘብ ያላቸው ሰዎች ለሀገር ብዙ ማድረግ እየቻሉ የማያደርጉበት ምክንያት ምንድን ነው የሚለውን ስናይ ብዙ መስራት አለብን። ሪሊ አይበቃም። እቺ አሁን እኔ ማድረጋት just like really በጣም ትንሽ ዳት ማለት ነው። አደራችሁን don't take this thing really very serious። ይሄ እቺ ብቻ ዛሬ ያደረኩት ዲስከሽን አይበቃም። ስለ ኮንፍሊክት በደንብ ዲስከስ ማድረግ ያስፈልጋል። ስለዚህ
አሁን የዚህ ስልጠናውን የቤት ስራውን ላስታውሳችሁ እንድትሰሩ እንፈልገው። ይህን ስልጠና እየሰለጠናችሁ ያላችሁት እንድትሰሩ እንፈልገው አሳይመንት አለ። አንደኛ what is your experience? ኤክስፒሪየንሳችሁን ነው እንፈልገው። ምንድነው ልምዳችሁ ግጭትን በተመለከተ ከልጅነት ጋር? አንደኛ start from your family life፣ ከቤተሰብህ ወይም ከቤተሰብሽ ጀምሪና ግጭትን አይተሽ ታውቂያለሽ? አይተህ ታውቃለህ? ኤክስፒሪየንስ አድርገሃል? within your own family የግጭት ኤክስፒሪየንስ ምን ይመስላል? ያንቺ የግጭት ኤክስፒሪየንስ ምን ይመስላል? ቴላስ መሰማት ያለበትን ያህል ነገሩን። በጣም ፕራይቬት ነው መነገር የለበትም የምትሉትን መንገር የለባችሁም። ግን በብዛት ፐብሊክ ስለማይደረግ በእኛ በአሰልጣኞች እና በእናንተ መሀል ብቻ ስለሚደረግ ብትነግሩንም ችግር የለው። we don't share it፣ ለማንም ሼር አይደረግም። ግን በጣም ሴንሲቲቭ የሆኑ መረጃዎች ደግሞ ስቲል ያዝ ብታረጉ ይሻላል። እና የፋሚሊ ጋር የተያያዘ ግጭትን ምን አይታቸዋል? አሁን ከተነጋገር ነው። ለምሳሌ ምን ብላለች አንዷ ፕሮፌሰር? እቃ በማጠብ ላይ ጋር በተያያዘ ከባሌ ጋር አጣላ ነበረ ብላለች አይደል? እሷ ቤቷ ውስጥ ያለውን ልምድ ነው የነገረችን። እሷ ብቻ እቃ ማጠቧን ባሏ አለመተባበሩ ነበር የሚያናድዳት። እናንተ ምንድነው ከግጭት ጋር የተያያዘ ያላችሁ ኤክስፒሪየንስ? ራይት? ምን ያያችሁት ነገር አለ? ልጅ ሆናችሁ ስታድጉ በቤተሰባችሁ ውስጥ የምታስታውሱትን ያህል ስቶሪ ጻፉልን። ምንድን ነበር ያያችሁት ግጭት? what was the conflict and ምንድነው ያመጣው ጉዳት? what was the impact? ያ ግጭት ያመጣው ጉዳት በቤተሰቡ ላይ ምንድነው ያመጣው ጉዳት አለ? ምን አይነት ሶሉሽን ነው የወሰዱት? ግጭቱ ተፈቷል? የግጭት አፈታቱ ሂደት እንዴት ነበር? አሁን ካጠናናቸው ውስጥ አቮይዳንስ ብለናል አይደል? አግሬሽን፣ ኮኦፕሬሽን፣ ኮምፕሊመንት ማድረግ ብለን እንትን ያልነው አለ አይደል? 5 ስትራቴጂዎች። ከነኛ ውስጥ የትኛውን ነው በደንብ የተገበሩት? ምን ተማራችሁ ከዛ ሂደት? ሂደቱ ፌር ነበረ ወይስ አይደለም የሚለውን እንድትነግሩ ይፈልጋል። ሁለተኛ ከዩኒቨርሲቲ እና ከትምህርት ቤትስ ከኤጁኬሽን ኤክስፒሪየንሳችሁ ጋር ትምህርት ቤት ጋር በተያያዘ ይሄ ደግሞ የእናንተን ኢንቮልቭመንት ነው የሚጠይቀው። በተለይ አክተር ሆናችሁ እናንተ በዋናነት ተሳታፊ የሆናችሁበት ግጭት ላይ ብትጽፉልኝ ደስ ይላል። እናትና አባቴ ሲጣሉ አይቻለሁ ከማለት ይልቅ ለምሳሌ እኔ ከእናቴ ጋር ተጣልቻለሁ፣ እኔ ከእህቴ ጋር እንዲህ ተጣልቼ ነበረ፣ እንደዚህ ነበረ እናትና አባቴ ችግሩን የሚፈቱት ብላችሁ ብትነግሩን ደስ ይለናል። እንድንማር ከዛ ሂደት ጥሩ ቢደረግም መጥፎ ቢደረግም እንድንማር ማለት ነው። እሱን መስማት እንፈልጋለን። ሁለተኛው ትምህርት ቤት አካባቢ ያለ ያያችሁት ግጭት ዩኒቨርሲቲ ውስጥ ሊሆን ይችላል። እንግዲህ ስለሌላው ፖይንቱ እዚህ ጋር ምንድነው? እናንተ ሶስተኛ አካል ሆናችሁ ከሌና ከሌ ሲጣሉ አይቻለሁ የሚለው አይነት ብዙ እንትን አይደለም። እናንተ የተሳተፋችሁበትን ነው የምፈልገው። እናንተ የግጭቱ አካል የነበራችሁበት፣ ወይ ተጎድታችኋል፣ ወይ ጎድታችኋል፣ ወይ ተቀይማችኋል፣ ወይ አስቀይማችኋል፣ ወይ አልቅሳችኋል፣ ወይ አስለቅሳችኋል ማለት ነው። እንደዚህ አይነቱን ነው መስማት የምፈልገው። ራሳችሁ የተሳተፋችሁበትን፣ የተናደዳችሁበትን፣ ወይ ሰው ያናደዳችሁበትን። እንዲህ አይነት ግጭት በትምህርት ህይወታችሁ ላይ ምናልባት ስራ ላይ ያላችሁ ከሆናችሁ ደግሞ በስራው ዓለምም ያጋጠማችሁ፣ ምናልባት ሌላው እንድትነግሩ የሚፈልገው ከሪሌሽንሺፕ ጋር የተያያዘ ምናልባት የትዳር ህይወት ካላችሁ ወይም ደግሞ የፍቅር ህይወት ካላችሁ በጣም ሴንሲቲቭ አጀንዳ ስለሆነች ከትዳራችሁ ጋር በተያያዘ በጓደኝነት ሊሆን ይችላል። ምናልባት ገና ጀምራችሁ በ15 ቀን የተፋታችሁ ማለት መፋታት ሳይሆን ቻው በቃ አንሆንም ምናምን ተነጋግራችሁ ጀምራችሁት ግን ሪሌሽንሺፑ ጓደኝነቱ ሳይሆን የቆመ ካለም ያንንም ኤክስፒሪየንስ መስማት እንፈልጋለን። ምክንያቱም ከህይወታችን እንድንማር ከህይወታችሁ እንድትማሩ ስለምንፈልግ ነገ የተሻለ የግጭት የመፍታት አቅም እንዲኖራችሁ ከቤተሰብ፣ ከትምህርት ቤት፣ ከጓደኝነት፣ ከፍቅር ህይወት ጋር የተያያዘ የመጨረሻው እንድትነግሩ የሚፈልገው ከራሳችሁ ከግላችሁ ጋር የተጋጫችሁበት ማለት ራሳችሁ። ለምሳሌ ብዙ ጊዜ አለ እኔ ምናልባት የሆነ ጊዜ ሜንሽን ሳደርግ በሌላ ስልጠና ሰምታችሁ ሊሆን ይችላል። በጣም በቃ አለ የሚባል የባርሳ ቲም ደጋፊ ነበርኩ ማለት ነው። እኔ አሁንም ድረስ ከውስጥ ያልወጣ ማውጣት የምፈልገው ስሜት ነው። በጣም ብዙ ስለጎዳይ ማለት ነው። ለባርሴሎና መደገፍ
ምን ይሰማኛል? ባርሳና ሜሲ የሆነ የኔ ቤተሰብ የሆኑ አይነት ስሜት እስኪሰማኝ ድረስ ነበር የምደግፈው። ለእነሱ በጣም ጥሩ ግምት አለኝ። እነሱ የተጫወቱት ጨዋታዎች እንዲያመልጡኝ አልፈልግም። ከተጫወቱ በኋላ ሪፕሌይ ያለው በተለይ ውጪ በነበርኩ ሰዓት አውሮፓ በነበርኩ ሰዓት በጣም ብዙ ጊዜ ሰጥቼ አያቸው ነበር። እነ ሳሙኤል ኢትዮን፣ እነ ሜሲን፣ እነ ሮናልዲኒዮን ባርሳ ይጫወቱ የነበሩ ተጫዋቾችን ለነሱ ያለኝ ፍቅር እንትን ይላል። በዛው ልክ ደግሞ ሪያል ማድሪድ እና ለሮናልዶ ያለኝ ጥላቻ ነግራችሁ አልችልም። ኢቭን ሮናልዶ የተለጠፈበት ባጃጅ ላይ የሱ ስዕል ያለበት ባጃጅ ሁሉ አልሳፈርም ብዬ ነግራችኋለሁ። እሱን ከመጥላት የተነሳ ማለት ነው። እና ሮናልዶ የተጫወተባቸውን ቡድኖች ሁሉ ነው የምጠላው። ለምሳሌ ዛሬ ሆኜ ሳስበው ከዛኛው ማንነቴ ጋር አጋጫለሁ ማለት ነው። ለምንድን ነው የምጋጨው? የወሰደብኝ ጊዜ አለ። በዛ ሰዓት ያባከንኩት ጊዜ ባርሳ ተሸነፈ ማለት ምን ያህል እንደሚያመኝ እየባሰ ሲሄድ ባርሳ ሲሸነፍም ሲያሸንፍም በሳጭ ነበረ ማለት ነው። አሸንፎ ሁሉ በጣም እጨነቅ ስለነበረ ለምሳሌ 3-2 ባርሳ ካሸነፈ በጣም ተጨንቄ ያለቀ ጨዋታ ነው የሚሆነው። በ9ኛው ደቂቃ ይገባል ምናምን ብዬ እያሰብኩ ማለት ነው። የሚያስገባው ሰውዬ ደግሞ ሮናልዶ ነው። ለዚህ ነው ሮናልዶ የጠመድኩት ማለት ነው። እንዲህ አይነት ትርጉም የሌለው ጭፍን የሆነ ጥላቻ ብዙዎቻችን ውስጥ ይኖራል። አሳልፈ ነው ሊሆን ይችላል፣ ከግለሰቡ ጋር ሊሆን ይችላል፣ ከተወሰነ ድርጅት ጋር ሊሆን ይችላል፣ ከሆነ የሃይማኖት ተቋም ጋር ሊሆን ይችላል። አሁን እንደምትሰሙት ሚዲያውም የራሱ የሆነ ጫና አለው። ከሌ እየተባለ ተደጋግሞ እየተወራ ያንን ሰውዬ መውደድ ወይ መጥላት ውስጥ የምትገቡበት ጊዜ ማለት ነው። ትዝ ይለኛል የሆነ ጊዜ ቴሪ ሄነሪ የሚባለው ተጫዋች ለአርሴናል ተጫዋች በነበረ ጊዜ አንድ ልጅ በቃ ስለ ሄንሪ የሚነግረን ነገር ዶርም ውስጥ ወጥቶ ሁሉን ነው በቃ የለጠፈው እንዳለ ስለ ሄንሪ ነው። በሱ ምክንያት ሄንሪን ጠልቻለሁ። ደጋግሞ እሱን ይነግረኝ ስለነበረ ማለት ነው። ያ ማንነቴ ይደብረኛል። ግጭት አለ ማለት ነው። ዛሬም ያወጣሁትን እቅድ ለምሳሌ መተግበር ሲያቅተኝ ምናምን አንዳንዴ ሰንፌ በሙሉ ቀን እንደገና ከራሴ ጋር የማደርገው ነገር አለኝ። ዚስ ካይንድ ኦፍ ፐርሰናል የሆነ አሁን ከራስ ጋር ግጭት ነው የመጨረሻው ግጭት አይነት የፈለግኩት። ራሳችሁ ከራሳችሁ ጋር በራሳችሁ ውሳኔ በራሳችሁ ተግባር የተናደዳችሁበትና ራሳችሁን ኩዌሽን ያደረጋችሁበት ራሱን የሚኮረኩም ሰው ገጥሞኝ ያውቃል። እንደዚህ በቴስታ ከግድግዳ ጋር የሚጋጭ ሰው አይቼ ያውቃል። የሚበሳጭ ሰው ማለት ነው። እንዴት እንዲያደርጋለሁ እኔ እንዲህ አይነት ሰው ነኝ፣ እኔ ጥሩ ሰው አይደለሁም፣ እኔ ምናምን ብሎ ራሱን የሚከስ ሰው ማለት ከምንድን ነው የሚመነጨው? ከራስ ጋር በሚፈጠር ግጭት ነው የሚመነጨው። እንግዲህ ያው ግጭት እንደምታውቁት አብዛኛውን ጊዜ ሰይጣናዊ ነው። በነገራችን ላይ ግጭት ሁሉም ቦታ አለን ብለን የምንለው አንደኛ በሀሳብ ልዩነት ግጭት ስለሚፈጠር ነው። ነገር ግን ያ ችግር የለው። ለምሳሌ ዛሬ ቀኑ ይበርዳል አንድ ሰው ቢል አይ ችግር የለውም ብርድም ቢሆን ሌላው ሰው ቢል ይሄ ግጭት አይደለም። ጀስት የሀሳብ ልዩነት ነው እዚህ ጋር ያለው። ግን እዚህ ጋር ልንነጋገር የፈለግነው ግጭት ምን አይነት ነው? ሰዎችን አናዶ አበሳይቶ ለሌላውን ለማስቀየም ድረስ ከግለሰቦች አልፎ የተቋማትንና የሀገርን ዓላማ ከግብ እንዳይደርሱ ግለሰቦች እንዲጎዱ፣ ደም እንዲፈስ፣ ህይወት እንዲያልፍ፣ የሰው ስሜት እንዲጎዳ፣ የሰው ሞራል እንዲጎዳ የሚያደርጉትን የግጭት አይነቶች ነው ሃይ ሌቨል ጠንከር ያሉ ማለት ነው። እና እንዲህ አይነት ግጭቶች ደግሞ ብዙ ገንዘብ አላስፈላጊ በሆነ መንገድ ብዙ ብር ያስወጡናል። ግጭት ሲባል ቀላል ያለ ዝም ብሎ የቃላት አይደሉም። ቃላት በራሳቸው የሚፈጥሩት ጉዳት አለ። በተቻለ መጠን እናሳንሳቸዋለን። ግጭቶች እንዲበዙ ግጭት የተፈጥሮ ጉዳይ ነው፣ የትም ቦታ አለ የሚለው ነገር እንዳያታልለን ማለት በቃ we don't have to worry about conflict እንዳይሆን ማለት ነው። conflict by its nature is negative. It's not positive statement አይደለም። ኮንፍሊክት ፖዚቲቭ አይደለም ቃሉ። ነገር ግን ምን ማድረግ እንችላለን? አእምሮአችንን በደንብ አሰልጥነን ቀድመን ዝግጁ አድርገን ኮንፍሊክቶች በሚነሱ ሰዓት ኦቨር ሪአክት አለማድረግ ነው። ለዚህ ደግሞ ምን ያስፈልጋል? ቫልዩስ የምንላቸው ነገሮች አሉ። አንዳንድ ሰዎች እሴት ብለው ያስቀመጡት ለምሳሌ ቫልዩ። አሁን አንድ ጓደኛ በጣም የማከብረው ብዙ ጊዜ የምከታተለው ሰው አለ። ቅርብ ጊዜ ቪዲዮ ምናምን ቲክቶክ ላይ ወጥቶ አያውቅም። አሁን ቅርብ ጊዜ ወጥቷልና ከዛ ይሄ ሰው ሲናገር ምን ብለ እስከ ዛሬ ተናግሬ አላውቅም። አሁን ግን እቺ ነገር በሃይማኖቴ ስለመጣች
ለሃይማኖቴ ደግሞ አይደለም ፐብሊክ ላይ መምጣት ነፍሴን ለመስጠት ስለተዘጋጀው አሁን ይሄ ሰው ገና ሲመጣ ተናዶ እንደመጣ ያስታውቃል። እስከዛሬ ድረስ ምን አላረገም? ሚዲያ ላይ አልወጣም፣ ድምጽ ሰጥቶ አያውቅም፣ ስለ ሃይማኖት ተናግሮ አያውቅም። መቼ ተናገረ? ኔጌቲቭ ኢነርጂ ያለ በተባለ ሰዓት። እንደዚህ አይነት ሰው እንድንሆን አይመከርም። ችግር አለ ሲባል የምንነሳ አገር ሰላም ነው ሲባል ዝም የምንል አይነት አስተማሪዎች እንዳንሆን ምን ማድረግ ያስፈልጋል? አገር ሰላም በሚመስል ጊዜ ችግር በሌለ ጊዜ ችግር እንዳይፈጠር አሄድ ኦፍ ታይም መስራት ነው እንጂ እዚህ ጋር እሳት አለ ስለተባለ የእሳት አደጋ እሳት የማጥፋት አይነት ሳናውቀው እሳቱ ላይም ቤንዚን እንዳንጨምር ማለት ነው። እዚህ ሃይማኖት ልዩነት በዓለማችን ላይ ያለና የሚኖር ነገር ነው። ምንም ብናደርገው ሰዎች አንድ አይነት እምነት ሊኖራቸው አይችልም። ግን ግጭትን እየተከተሉ የሚነሱ መምህራን በብዛት አያለሁኝ። በሰላም ሀገር ማስተማር እየቻሉ ዝም ብለው ቆይተው የሆነ ነገር በመጣ ቁጥር ተናደው ነው የሚመጡት፣ በስሜት ነው የሚመጡት ማለት ነው። በዛ ሰዓት ደግሞ በብዛት እንዲህ አይነት ሰዎች ቢናገሩት ነገርም ፖዚቲቭ አይሆንም። የነሱን ሪል ማንነት ራሱ አናይም ማለት ነው። ለምን? ተናደው ነው የተናገሩት። ተረጋግተው በሰላም ጊዜ ላላ ባለቶን መናገር እየቻሉ ከባድ ነገር በተነሳ ሰዓት በንዴት ጊዜ ተነስተው ይናገሩና ያው ያን ያህል ችግሩንም ላይፈቱ ይችላሉ። እንዳልኩት የንግግርም ልምድ የላቸውም፣ ብዙ ችግር ይፈጠራል ማለት ነውና እንደዛ እንዳይሆንም እንድታረጉ ይሄ ዲስከሽን በጣም ያስፈልጋል። እንቀጥላለን። ይሄ በጣም መስማት የምፈልገው ቶፒክ ነውና 4 አይነት የቤት ስራ ሰጥቻለሁ። ከቤተሰባችሁ ልምድ ስለ ግጭት የምታውቁትን ያያችሁትን ፕራክቲካል ኤክስፒሪየንስ መስማት ፈልጋለሁ። ከትምህርት ተቋማት ጋር ተያይዞ እንደገና በትዳር እና በጓደኝነት በፍቅር ህይወታችሁ የገጠማችሁን ነገር ኢቭን የሴት ጓደኛ ኖሮኛ ያውቅ የምትሉ ከሆነ ኢቭን ከወንዶች ጋር በጓደኝነት አብሮ በመሆን የገጠማችሁን የተለያየ ግሩፕ ስራዎች ስትሰሩ የገጠማችሁትን ኢንፎርማል ነገሮች ልታመጡ ትችላላችሁ። 4ኛው የቤት ስራ ፐርሰናል ወይም ደግሞ ከግል ጋር በሚደረግ ግጭት ያላችሁን ልምድ ነው። ራሳችሁን የጠየቃችሁበት፣ ራሳችሁን ኮሽን ያደረጋችሁበት፣ እኔ ይህን ማድረግ አልነበረብኝም ብላችሁ ያላችሁበት፣ ከዛስ ምን ተማራችሁ ነው። ከእያንዳንዱ ከነኚህ ከአራቱ ግጭቶች ምን ተምራችኋል? ፖዚቲቭ ኔጌቲቭ ስቶሪ መጻፍ አለበት። የግድ ፖዚቲቭ ላይሆን ይችላል። ለምሳሌ አባትና እናቴ በጣም ሲጣሉ አይቻለሁ። በመጣላታቸው ምክንያት ተፋተዋል። ያ የግጭት አፈታት ሂደት ፌር ነበረ ፌር አይደለም የሚለውን በደንብ እንድትነግሩን እንፈልጋለን። ምን ስቴፕ ውስጥ ነው ያለፉት? ሌላ አማራጭ ነበረው ወይ? ለራሳችሁም ይሄንን መያዝ በተለይ ማሰልጠን ለምትፈልጉ ወጣቶች እነኚህ አይነት ነገሮችን በደንብ እንድታስተውሉና የራሳችሁ የህይወት ታሪክ የራሳችሁ ኤክስፒሪየንስ ከሌሎች መጽሐፍቶች ያነበባችሁትን ጨምራችሁ ለወጣቱ ፕራክቲካል የሆነ ኤግዛምፕል እንድትሰጡ ስለሚጠቅም ማለት ነው። እና እንግዲህ የፋሚሊ ኤክስፒሪየንስ በተለይ እኔ እንደ ምሳሌ ብነግራችሁ ብዙ ያየውታል። ለምሳሌ እናትና አባት መሃል እንኳን ያለውን ብነግራችሁ ብዙ ጊዜ እናቴና አባቴ ሲጣሉ ነፍ ጊዜ አይቻለሁ። በጣም የሚገርመው ነገር ግን ሁል ጊዜ ተጣላን በሚል አምርረው እኛን ጥለው ያን ያህል ትተው ሄደው ተለያይቶ ያውቃሉ። አዘይ እንደ በዘዴት ግን ተመልሰው አብረው ሆነዋል። እኔ በህይወቴ ከቤተሰብ ያየሁት ጉዳይ ይሄ ነው። የቤተሰብ ጥል አይቻለሁ፣ ከባድ ጥል አይቻለሁ፣ እስከ ዱላ ድብድብ ድረስ አይቻለሁ። ግን ሄደው ደግሞ አዘይ እንደ በዘዴት they did live together። ለምሳሌ ስለ ኮንተም ብታዩ ከቤተሰቤ ጋር መጣላበት ጊዜ ነበረ። ለምሳሌ 7ኛ ክፍል ሆኜ አንድ ግጭት እንትን ነግራቸዋለሁ። 7ኛ ክፍል በነበርኩ ሰዓት በጣም ዱርዬ የሚባል ልጅ ነበርኩኝ እኔ። ያው ብዙ ሰዎች ያውቁኝም እንዴት አይነት ዱርዬ እንደሆንኩ። ጫማ ነበረ የምሰራው በዛ ሰዓት፣ ሊስትሮ ነበርኩ፣ ገንዘብ ነበረኝ እና በዛ ሰዓት ጠጅ ቤት ምናምን ሁሉ እየሄድኩ እስከ ምሽት 3 ሰዓት ተኩል ድረስ ጠጅ ቤት ቁጭ ያልኩበት ጊዜ ትዝ ይለኛል። እና ጭራሽ አንድ ዘፈን እዛ ትዝ ይለኛል። እዛ የሰማሁት አንድ ዘፈን አለ የጸጋዬ እሸቱ መሰለኝ፣ ተከለከላሉ ምናምን ምን ነው መከልከሉ የሚለው ዘፈን ማለት ነው። ያ ዘፈን የሰማሁት ጠጅ ቤት ሆኜ ነው 7ኛ ክፍል። ከዛ ያንን በማድረጌ 8ኛ ክፍል ስገባ ግን ያ ነገር በጣም ያሳፍረኝ ነበረ። ራሴን ቁጭ ብዬ እያሰብኩኝ እኔ ግን ምኑን ነክቶኝ ነው በዛ ሰዓት እዛ። ምክንያቱም ከቤተሰብ ጋር ስለምጣላ ተደብቄ ነው ያን ማድረገው።
ማዘር ብትሰማ ፋዘር ቢሰማ ምን ይለኛል እያልኩ ደግሞ እንደገና በራሴ ያዝን ነበር። ይሁን እንዲህ አይነት ነገሮችን ነው እንትን እንድትሉ የምፈልገው፣ እንድትቆም ብላችሁ ራሳችሁን እንድታዩ። አሁን 7ኛ ክፍል ታች 8ኛ ክፍል የሚማሩ ተማሪዎች ጋር ብሄድ የዛን ጊዜ ነገሮች ነው እያነሳው ለነገራቸው የምችለው ያን የሚሰሙኝ የነበሩትን። አሁን ነገሮቹ ካለፉ በኋላ ማየው ዩኒቨርሲቲ ተማሪ ሆኜ ስንት ነገር መምህራን ማያውቁት የዩኒቨርሲቲ ማኔጅመንት ማያውቀው እኔና ጓደኞቼ ብቻ የምናውቀው ስንት ያጠፋነው ነገር አለ። ውጤታችን ጥሩ መሆኑ አይደለም፣ እዛው ዩኒቨርሲቲ ውስጥ መምህር መሆናችን አይደለም፣ ግን ማንም ሳያየው እኛ ብቻ የምናውቀው ብዙ ያጠፋነው ነገር አለ። ሰልፍ ክሪቲካል ማለት ከራስ ህይወት መማር ከራስ ጥፋት መማር ማለት ይሄ ነው። because this is a conflict by self። ለምን ከተቀመጠው ከኔ ይጠበቅ ከነበረው ነገር ጋር አብሮ ስለማይሄድ ማለት ነው። እና ጥፋት ልትሉት ትችላላችሁ። እንደዛ አይነት ከትምህርት ከትዳር ህይወት ስለ ጓደኝነት ምናምን ብዙ ልነግራችሁ እችላለሁ። I really want to hear from you። እና በተለይ ከግለሰብ ጋር ያሉትን እና I hope ብዙ ነገር ከዚህ ሴሽን አግኝታችኋል ብዬ አስባለሁ። እንግዲህ ግጭት ይፈጠራል፣ አቀርን ማለት ሙሉ በሙሉ እናስቀረዋለን ማለት አይደለም። ሌላው በተለይ እንደ ተቋም ይሄ ግጭት ብዙ ጊዜ ግለሰቦችን ቡድኖችን ስለሚመለከት ኮንቲኒየስ የሆነ የሪፍሬሸር ስልጠና ያስፈልጋል፣ ማሰልጠን ያስፈልጋል። ሰራተኞችን ቡድን ብትሆኑ ራሱ ቡድኖቻችሁን ስለ ግጭት አፈታት ፕራክቲካሊ የራሳችሁን ፕሮጀክት ምሳሌ እያደረጋችሁ ዝም ብሎ ቲዮሪ ሳይሆን ፕራክቲካሊ ለምሳሌ የኢትዮጵያ እየተሰራ ነው ያለው አሁን የኢትዮጵያ ውስጥ ምን አይነት ግጭት ሊፈጠር ይችላል የሚል ግልጽ ውይይት ማድረግ አለባቸው ወጣቶች። እነኚህ ወጣቶች በጣም በግልጽ እየተነጋገሩ ያለውን ነገር እየተነጋገሩ መሄዱ ከሆነ ዩሲ ግጭቶቹን ቀድመን ዲስከስ የምናደርጋቸው ከሆነ እየሰራንም ዲስከስ የምናደርግ ከሆነ ግጭቱን መፍታት ቀላል እየሆነ ይሄዳል። ምንድነው ብዙ ጊዜ የምናየው አንድ ጥቅም ቢመጣ 10 ወጣቶች ኖረው አንድ የስራ ዕድል ብትኖር ያቺ አንዲት የስራ ዕድል ታጣላለች። ዩኒቨርሲቲ ውስጥ እያለው ብዙ አይነት ግጭታች ያለው በተማሪዎች አይደለም ኢቭን ፕሮፌሰሮች መሃል በጣም የሚገርም አይነት የሚያስደነግጣቸው አይነት ንግግር ሲደረግ አይቻል። ለምሳሌ የአንድ አካዳሚክ ፕሮግራምስን እናሻሽላለን በሚል በተነሳ ንግግር በጣም ከባድ ንግግር ሲናጋገሩ ሰምቻለሁ። ትልልቅ ሰዎች በተአምር እንደዛ አይነት ቃል ከአፋቸው ይወጣል ብዬ ማልጠብቃቸው ሰዎች ሲናገሩ አይቻለሁ። ግን የሚገርመው ነገር ያን ነገር ከተነጋገሩ በኋላ የተለየ እርምጃም አልተወሰደም። እርምጃ ቅጣት ሳይሆን ያን አይነት ነገር ድጋሜ እንዳይፈጠር ተቋሙ ወይም ደግሞ ኢንስቲትዩሽኑ አክሽን ሲወስድ አላየሁ። ለዚህ ነው አሁን አንዳንዴ ትልልቅ የኛ የትምህርት ተቋማት ራሱ ኮንፍሊክት ማኔጅመንት እነዚህ አይነት የተለያዩ ቶፒኮች ቢኖሩ ራሱ በጣም ፕሮአክቲቭሊ አስተማሪ በሆነ መንገድ ችግሮቹ ሲፈቱ አታዩ። ምናልባት ስለ ኢትዮጵያ ራሱ ዲስከስ እናርግ ብትሉ ብዙ ልነግራችሁ የምችለው ነገር አለ ያልተሰሩ ነገሮች ማለት ነው። እና ኤኒዌይስ ይሄንን የአምስተኛውን የስድስተኛውን የኢትዮጵያ ስልጠና ግጭትን መፍታት ከሚለው ጋር የተያያዘ መሰረታዊው ይሄ ነው። ትልቁ የምፈልገው ለኔ ሪፖርት የምታረጉት በተለይ ሰርቲፊኬት የምትፈልጉ ከሆነ ይሄ አሁን የሰጠዋችሁ የቤት ስራ ሪፖርታችሁ አካል መሆን አለበት ማለት ነው። እንዳትረሱ እንዳልኩት አንድ ወርድ ዶክመንት ነው የምታረጉት። አንድ ወርድ ዶክመንት ላይ ነው ሁሉም አሳይመንቶች የሚጻፉት። ስትጨርሱ አሳይመንቱን ለኔ ትልካላችሁ። ስልጠናው ሲያልቅ ማለት ነው 10ኛው ሴሽን ላይ ስንደርስ ከዛ በኋላ ደግሞ ገና የሚመጡትን ሪፖርቶች እያየው ክለሳ እናደርጋለን። አንዳንዶቹን ሳምፕል እየወሰድን እንነጋገርባቸዋለን። ዝም ብለን በ10 ሳምንት የምንጨርሰው ነገር አይደለም ማለት ነው። እንድትረዱ ብዬ ነው። ይሄ ስልጠና ምንድነው? በጣም ኦንጎይንግ የሆነ ጠለቅ ብለን ጠንከር ያለ ውይይት የምናደርግበት ቴክኖሎጂውን ተጠቅመን የምንሄድበት እድል ነው። ሁላችሁም በምትችሉት መንገድ እንድትተባበሩ፣ እንድታግዙ፣ እንድትሰለጥኑ፣ እንድታሰለጥኑ ይፈልጋል። እኛ ሀገር ስራ እየተሰራ ሊመስላችሁ ይችላል። በጣም ብዙ ስራ መሰራት አለበት። ሀገራችን በጣም ብዙ ኪሳራ ከስራለች። ያንን ኪሳራ መድገም የለብንም። ካለፈው ህይወት መማር አለብን። በተለይ ወጣቶች እናንተ ናችሁ ነገ የኢትዮጵያ ተስፋዎች ማለት ነው። ዛሬ ስራ ስለሌለ፣ ዛሬ ገንዘብ ስለሌለ፣ ዛሬ እንደዚህ ብልጭልጭ ነገሮችን ምናምን ስለሌለ እንደዛ ራስን ዝቅ አድርገህ እንዳታይ አደራ።
ሁላችንም ቀስ በቀስ ቦታ እንለቃለን። ወጣቶች ትተካላችሁ። የወደፊቱ ዓለም የእናንተ ዓለም ስለሆነ በራሳችሁ ማመን፣ ለራሳችሁ ተስፋ መስጠት፣ በአምላካችሁ መተማመን እና ጓደኞቻችሁን ደግሞ እንደራሳችሁ አድርጋችሁ ደካማ ቢሆኑ እንኳን ለማገዝ እና ለማበረታታት እንጂ አደራ አደራ የሰዎች ስም በክፉ በእናንተ አፍ እንዳይነሳ፣ የማንንም ሰው ስም በክፉ እንዳታነሱ፣ ትኩረታችሁን ከግለሰቦች ላይ እንዳታረጉ። በተለይ ሚዲያ ላይ ምናምን አሁን በብዛት በጣም ከምናከብራቸው ሰዎች ግለሰቦችን በስም እየጠሩ ምናምን መናገር እናያለን። ይሄ ብልግና ነው፣ ትክክል አይደለም። አንድ ሰው ሊያጠፋ ይችላል ኦር ምናምን ያንን ሰው ማየት በሚችለው መንገድ ሁሉ አድርጎ ማናገር እንጂ ለትውልድ ወደፊት ወጥቶ ወጣቶች ፊት ምናምን ከሌ እንዲህ የሆነው ይሄ ክፉ ሰው ምናምን እየተባለ መናገር ለኛ ሀገር የሚጠቅም ነገር አይደለም። በተቻለ መጠን ስለ ግለሰቦች ስም ጠርቶ ንግግር ማድረግ ትክክለኛ ነገር አይደለም። ታቻዋል እና እንግዲህ ያው ሰዎች የተለያየ ነገር ያደርጋሉ። እኛ እንደ ኢትዮጵያ ለወጣቱ መንገር የምንፈልገው ምንድነው? በጣም ምክንያታዊ የሆነ ወጣት እንዲፈጠር ከግለሰቦች በላይ ስለ ሁኔታዎች፣ ስለ ጉዳዮች እያሰበ ሰፋ አድርጎ የሚያይ ዘመናዊ ባለባበስ አይደለም፣ ፋሽን በመከተል አይደለም፣ ብራንድ በመልበስ አይደለም፣ ጥሩ ቋንቋ እንግሊዘኛ በመናገር አይደለም፣ በአስተሳሰቡና በድርጊቱ የሰለጠነ ወጣት እንዲፈጠር የምንችለውን እናደርጋለን። እግዚአብሔር ደግሞ ያግዘናል፣ በንጹህ ልብ ስለምናደርግ ማለት ነው። ሁላችሁም የዚህ ሚሽን አካል ስለሆናችሁ በጣም አመሰግናለሁ እና ከዚህ በፊትም ስናገር እንደነበረው የህይወታችሁን ሚሽን የዛሬ 30 ዓመት፣ የዛሬ 40 ዓመት፣ የዛሬ 20 ዓመት ሊኖራችሁ የሚችለውን ነገር አስቡበት እና ለምሳሌ ያንን ቪዥናችሁን ለማህበረሰቡ የምታደርሱበትን ስም ስጡት። ልክ ለምሳሌ እኔ አሁን በጣም የኢትዮጵያን እንትን ደጋግሜ በማሰብ ወደ እኔ በማቅረብ ለወጣቶች ደጋግሜ እያሰብኩ እንደዚህ እንዲሰሩ እያሳየው ማለት ነው። በማደርገው ልክ ስለ ቢዝነሳችሁ፣ ስለምትሰሩት ነገር፣ ስለ ድሪማችሁ think about it, discuss about it, promote it, even make it part of your daily clothes ማለት ነው። ልበሱት፣ ንኩት። ሚሽናችሁን እንደዚህ try to like make it very practical። ሌላ ማድረግ ቢያቅተ እንትነ በመርፌ እንኳን መስራት ስለምትችሉ ማለት ነው። ይኩድ መቀመጫችሁ ቢሮዋችሁ አካባቢ ፕሪንት አድርጋችሁ መለጠፍ ስለምትችሉ በተለይ ፐርሰናል ዴቨሎፕመንት ላይ የሰራችሁትን የ30 ዓመት አካባቢ ብለን ያስቀመጥነውን እንትን እቅድ በደንብ አድርጋችሁ ሰርታችሁ በየጊዜው እያሻሻላችሁት የሚታይ ቦታ ብታስቀምጡት ፎከስ ለማድረግ ያመቻቸዋል። ቀላል ነው መርሳት። የሚገርማችሁ እኔ ብዙ ምረሳው ነገር አለ። ራሴን ሪማይንድ የማደርገው ምንድነው አካባቢን ከህይወቴ ሚሽን ጋር ቅርብ እንዲሆን የማደርጋቸው ነገሮች ሁሉ እንዲያስታውሱኝ ማለት ነው። ኢንክሉዲንግ የምለብሰው ልብስ ጭምር እንዲያስታውሰኝ ነው እያደረኩ ያለሁት እና ይሄንን አድርጉ። ስልጠናው ይቀጥላል። በተለይ እናንተ የህይወት ታሪክ ሲመጣ ደግሞ እናንተ ያሳለፋችሁትን ልምድ ስትጨምሩ በጣም ቆንጆ ስልጠና እየሆነ ይሄዳል እና ይሄን እላለሁ። ለዛሬ ያዘጋጀሁት እዚህ ጋር በቃል አመሰግናለሁ። በያላችሁበት መልካም ጊዜ ይሆንላችሁ። ቻው ቻው።